ቅዱሳን እንዴት አመሻችሁ? በጣም ይቅርታ ትንሽ አርፍጄባችኋለሁ። ሰላም ናችሁ ወይ? እንዳላችሁ ያው እርግጠኛ ስሆን ፕሮግራማችንን እንጀምራለን ማለት ነው። ክብር ለኢየሱስ ይሁን። አዝ ዩዥዋል አንድ በአንድ መዝሙር ጌታን እናመልክና ወደ ትምህርታችን እንገባለን። ክብር ለኢየሱስ ይሁን። ሰላም ምርዬ፣ እንዴት ነሽ? ደህና ነሽ ወይ? እንዴት ናችሁ? ይሰማል? ድምፄ እንደሚሰማ ምልክት ያው ትሰጭኛለሽ ምርዬ። ድምፄ እንደሚሰማ ምልክት ስጪኝ። ከልጅነት ድምፄ ይሰማል ምርዬ? እንዴት አመሻችሁ ቅዱሳን? ክብር ለኢየሱስ ይሁን። ትንሽ ሰዓቱ እንደተለወጠ ሳላቅ ለካ ኦልሬዲ ከእሁድ ጀምሮ 7 አወርስ ሆኗል እና አሁን ነው ያወቅኩት ማለት ነው። ሰላም ማህሌት፣ ሰላም ምርዬ፣ ይሰማል? በጣም አሪፍ። ክብር ለኢየሱስ ይሁን። ትዕማር፣ አዲስዬ፣ ሱራሺ፣ ሁላችሁም እንኳን በሰላም መጣችሁ። ስክሪኔ ላይ የማያችሁ ምቴ፣ ክብር ለኢየሱስ ይሁን። ምቴ ጓደኛዬ፣ የእግዚአብሔር ሰው ከካናዳ መነንዬ እንኳን ደህና መጣሽ። በጣም ደስ ይላል። ክብር ለኢየሱስ ይሁን። እንኳን በሰላም መጣችሁ። እንዴት ነበር ሳምንታችሁ? ጥሩ ሳምንት እንዳሳለፋችሁ አምናለሁ፣ አስባለሁ። ክብር ለኢየሱስ ይሁን። ባለፈው ሳምንት ደግሞ በነበረን የትምህርት ፕሮግራም ላይክ ስለ መስጠት በተማርነው ማለት ነው ዌልካም ብያለሁ እህታችን ንግስት ስለ መስጠት ባስተማርኩት ትምህርት ላይ ደውላችሁ ኢንካሬጅመንት የሰጣችሁኝ መልካም ጥሩ ጊዜ እንደነበረን ኢንካሬጅመንት የሰጣችሁኝን ወገኖቼን ደግሞ ጌታ ኢየሱስ ይባርካችሁ። ብሌንዬ ዌልካም ብያለሁ። ክብር ለኢየሱስ ይሁን። ዛሬ በርዕሴ ላይ ገብዬ በጣም ዌልካም ክብር ለኢየሱስ። ወንድማችን ገቤ አንድ ሁለት ሳምንት አልነበረም ኢትዮጵያ ሆኖ ትንሽ ኔትወርክ ምናምን መብራት ችግር ነበረ። እንኳን በሰላም መጣ ብያለሁ። ክብር ለጌታ ይሁን። አዝ ዩዥዋል አንድ መዝሙር እጋብዛችሁና ከዛ በኋላ ወደ ፕሮግራማችን እንገባለን። ያው ይሄ ሳምንት በብዙ ነገር ታፍ ሳምንት እንዳሳለፍን አስባለሁ። በተለይ በሀገራችን ጉዳይ በጣም የምንጨነቅ የምንጸልይ ሰዎች ዛሬም ደግሞ ያው እንጸልያለን መጨረሻ ላይ እና እኔም በጣም እየጸለይኩ ያለሁበት ሰዓት ነው ያለው። ክብር ለኢየሱስ ይሁን። ስለዚህ በቃ አንድ መዝሙር ያው በአንድ መዝሙር ጌታን አምልከን ቀጥታ ወደ ትምህርታችን እንገባለን። ዛሬ የምጋብዛችሁ የዘጸአትን አንድ ጊዜ ዘምረነዋል በደንብ ባይሆንም ማለት ነው እና በጆኒ መዝሙር ጌታን እናመልክና ከዛ ወደ ፕሮግራማችን እንገባለን። ስለ እምነት ነው የምንማረው ዛሬ ደግሞ። ክብር ለኢየሱስ ይሁን። ጀምሩ። በማደሪያ ከፍ በል የኔ ጌታ፣ እጅግ ወድሃለሁ አንቴን ያለኝታ። በፍቅርህ ርሳለች ይቺ ነፍሴ፣ ጉብኝት ደርሶኛል ቀረ መባዘኔ። ማደሪያ ከፍ በል የኔ ጌታ፣ እጅግ ወድሃለሁ
አንቴን ያለኝታ በፍቅርህ ርሳለች ይቺ ነፍሴ ጉብኝት ደርሶኛል ቀረ መባዘኔ ጉብኝት ደርሶኛል ቀረ ይበል ምስጋናዬ ከፍ ይበል ምስጋናዬ ከፍ ይበል ምስጋናዬ ከፍ ይበል ምስጋናዬ ፊት ይውጣ ደስ ተሰኝ ባምልኮዬ ፊት ይውጣ ተቀበለው ባምልኮዬ ከፍ ይበል ምስጋናዬ ከፍ ይበል ምስጋናዬ ከፍ ይበል ምስጋናዬ ከፍ ይበል ምስጋናዬ ፊት ይውጣ ደስ ተሰኝ ባምልኮዬ ፊት ይውጣ ተቀበለው አምልኮዬ ፊት ይውጣ ደስ ተሰኝ አምልኮዬ ፊት ይውጣ አምልኮዬ መልካም ለኔ ሆነሃል መልካም ለኔ ሆነሃል መልካም ለኔ ሆነሃል ጌታ ስራ በኔ ዘንድ እጅግ ይወደዳል ስራም ለኔ ሆነሃል መልካም ለኔ ሆነሃል መልካም ለኔ ሆነሃል ጌታ ስራህ በኔ ዘንድ እጅግ ይወደዳል ስራህ በኔ ዘንድ እጅግ ይወደዳል ስራህ በኔ ዘንድ እጅግ ይደነቃል ስራህ በኔ ዘንድ እጅግ ይከበራል በጎነህ ከልጅነት እስከዚህ ለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ምስጋና ብዙ ነው መወደድ በኔ ዘንድ ያለህ መከበር
ምስጋና ብዙ ነው መወደድ እኔ ዘንድ ያለህ መከበር ለኔ በጎ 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 ነህ ለኔ በጎ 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 ነህ ለኔ በጎ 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 ነህ ከልጅነት እስከዚህ ሽለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ምስጋና ብዙ ነው መወደድ በኔ ዘንድ ያለህ መከበር ምስጋና ብዙ ነው መደነቅ በኔ ዘንድ ያለህ መከበር ለኔ በጎ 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 ነህ ለኔ በጎ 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 ነህ ከልጅነት እስከዚህ ሽለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ምስጋና ብዙ ነው መወደድ እስከዚህ ሽለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ጅነት እስከዚህ ሽለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ምስጋና ብዙ ነው መወደድ በኔ ዘንድ ያለህ መከበር ምስጋና ብዙ ነው መወደድ በኔ ዘንድ ያለህ መከበር ለኔ በጎ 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 ነህ ለኔ በጎ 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 ነህ ለኔ በጎ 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 ነህ ከልጅነት እስከዚህ ሽለት ያሳየኸኝ መልካምነት ለኔ ከቶ አይረሳምና ምስጋና ብዙ ነው መወደድ በኔ ዘንድ ያለህ መደነቅ ክብር ለኢየሱስ ይሁን ክብር ለጌታ ይሁን በጣም ደስ ይላል ክብር ለኢየሱስ ይሁን ምስጋናው በእኛ ዘንድ ብዙ ነው ምናደንቀው ኢየሱስ ጌታ ነው ክብር ለኢየሱስ ይሁን ቅዱሳን እንኳን በሰላም መጣችሁ አሁን ቀጥታ ርዕሴ እንዳስተዋወቅኳችሁ ዛሬ ስለ እምነት ነው የምንማረው በጣም ረጅም ጊዜ የሚይዛችሁ አይመስለኝም ክብር ለኢየሱስ ይሁን ሁላችሁም እንኳን በሰላም መጣችሁ ሄንዬ ጠፍተህ ነበረ ዌልካም ጓደኛዬ የሃይስኩል ጓደኛዬ ከቨርጂኒያ ክብር ለኢየሱስ ይሁን ሶሊያና የምትባል እህቴን ዛሬ ለመጀመሪያ ጊዜ አይቻለሁ እንኳን ደህና መጣሽ ብርሃን የምትባል እህቴን ዛሬ አይ ቲንክ ለመጀመሪያ ጊዜ ይመስለኛል አይቻለሁ ብርሃን ኔቶ ወይም ብርሃን ናቶ የሚል ስም አይቻለሁ አንቺም እንኳን ደህና መጣሽ ሁላችሁም እንኳን ደህና መጣችሁ ኢትዮጵያንስ ለኢትዮጵያ ኢትዮጵያውያን ለኢትዮጵያ ክብር ለኢየሱስ ይሁን welcome whoever is behind this page እንኳን በሰላም መጣህ ወይም መጣሽ ብያለሁ ክብር ለኢየሱስ ይሁን አሁን ቀጥታ አንጸልይና ወደ ፕሮግራማችን ሳርዬ welcome ክብር ለኢየሱስ ይሁን
ቀጥታ እንጸልይና ወደ ፕሮግራማችን እንገባለን። ስለ እምነት ነው የምንማረው ዛሬ። እግዚአብሔር አምላክ የእምነትን መንፈስ ያካፍለናል። እኔ እንደዚህ ነው ጸልዬ ተዘጋጅቼ የመጣሁት። ስለ እምነት ከመማርም ባለፈ እግዚአብሔር አምላክ የእምነትን መንፈስ ያጋባብናል፣ ያካፍለናል፣ ኢምፓርት ያደርግብናል ብዬ አምናለሁ። ተዘጋጁ፣ ምክንያቱም እግዚአብሔር አምላክ ሰዎችን ሊባርክ ሊፈውስ ምንም ነገር ሊያደርግ ሲፈልግ በእምነት ነው የሚባርካቸው። ክብር ለኢየሱስ ይሁን። እምነትን ቀድሞ የሚመጣ ፈውስ የለም። እምነትን ቀድሞ የሚመጣ ተአምራት የለም። እምነትን ቀድሞ የሚመጣ ምንም የእግዚአብሔር አደራረግ የለም። እና ከእግዚአብሔር ቃል ውስጥ በደንብ አይተን እንጸልያለን ማለት ነው። ከኔ ጋር እንድትጸልዩ ጋብዛችኋለሁ። ስንጸልይ ሲሪየስሊ እንጸልይ። ክብር ለኢየሱስ ይሁን። እግዚአብሔር እንዲያስተምረን እንዲገናኘን፣ ይሄ ነገር ዝም ብሎ ሰዓታችንን የምናባክንበት ሳይሆን ዲቫይን ኢንካውንተር እንዲሆን እንጸልያለን። ከእግዚአብሔር ጋር ፊት ለፊት የምንገናኝበት እንዲሆን ማለት ነው። ክብር ለኢየሱስ ይሁን። እንጸልይ። እግዚአብሔር አምላክና አባታችን ሆይ በጌታ በኢየሱስ ስም ተባረክ፣ ተመስገን። እግዚአብሔር አምላክና አባት ሆይ አመሰግንሃለሁ፣ ስለዚህ ሰዓት አመሰግንሃለሁ፣ ስለ ወንድሞቼ፣ ስለ እህቶቼ ከተለያየ ዓለም አንተን ለመስማት ስለገቡ በዚህ ሰዓት እግዚአብሔር ሆይ እንቅልፋቸውን ብዙ ነገራቸውን ሰውተው ከተለያየ ዓለማት ስለገቡ ወንድሞቼና እህቶቼ አመሰግንሃለሁ። ቅዱስ አባት እግዚአብሔር ሆይ አንተ ትልቅ ነህ፣ አንተ ሕያው ነህ፣ አንተ የምትሰራ ነህ፣ አንተ ምድርና ሰማይን የፈጠርክ ነህ። ቅዱስ አባት እግዚአብሔር ሆይ ዩ አር ቢግ፣ አንተ በጣም ትልቅ ነህ። ትልቅ ትልቅ እግዚአብሔር ሆይ ትልቅነትህን መረዳት እንኳን የማንችለው ትልቅ አምላክ ነህ። ቅዱስ አባት እግዚአብሔር ሆይ በዚህ ምሽት ደግሞ በትልቅነት እንድትገለጥልን ለወገኖች በትልቅነት እንድትገለጥላቸው ቅዱስ አባት እግዚአብሔር ሆይ በባለጠግነት፣ በፈዋሽነት፣ ባዳኝነት፣ በባራኪነት፣ በመልካምነት እንድትገለጥላቸው እንድትገለጥልን አባት ሆይ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክና አባት ሆይ አሁን የምንማረው ስለ እምነት ነው፣ አንተን ስለ ማመን። እግዚአብሔር ሆይ በምንማርበት ሰዓት በቃልህ ውስጥ የክብርህ መንፈስ እንዲያልፍ ቅዱስ አባት እግዚአብሔር ሆይ ወንድሞቼን እህቶቼን እንዲባርካቸው ካሉበት ነገር እንዲያወጣቸው ቅዱስ አባት እግዚአብሔር ሆይ ደግሞ ያሉበትን ነገር እግዚአብሔር ሆይ ባሉበት ነገር ውስጥ ደግሞ ጽናትን፣ ደስታን እግዚአብሔር ሆይ እምነትን፣ ኦ እግዚአብሔር ሆይ መታገስን እንዲያደርግላቸው በጌታ በኢየሱስ ስም እጸልያለሁ። ቅዱስ አባት እግዚአብሔር ሆይ በሁሉ ክብር ለአንተ ይሁን። እግዚአብሔር ሆይ አስተምረን፣ ባርከን አባት ሆይ በጌታ በኢየሱስ ስም ደግሞ በማንኛውም መንገድ ይህንን ፕሮግራም ለመዋጋት በማወቅ ባለማወቅ በተለያየ ቦታ የማይገባቸውን እጆች የሚቀሰቅስ የጠላት አሰራር፣ የጨለማ አሰራር በኢየሱስ ስም ስልጣን የታሰረ ይሁን። ቅዱስ አባት እግዚአብሔር ሆይ ስለ ቃልህ መነጋገራችንን የማይወድ የሚጋባብንን የእምነት መንፈስ እግዚአብሔር አምላክና አባቱ የማይፈልግ የማይወድ ማንኛውም የጠላት አሰራር በኢየሱስ ስም ስልጣን የታሰረ የተመታ ይሁን። አባቱ በአሜሪካ ይመታ፣ በሌላው ዓለም ይመታ፣ በአሜሪካ እግዚአብሔር ሆይ በአውሮፓ፣ በአፍሪካ፣ በየትኛውም ቦታ፣ በአረብ ሀገሮች፣ በኢትዮጵያ በማንኛውም መንገድ ለመረበሽ የሚተጋ የጠላት አሰራር በኢየሱስ ስም ስልጣን የተመታ የታሰረ ይሁን። አባት ሆይ በሁሉ ደግሞ ክብር ለአንተ ይሁን፣ በጌታ በኢየሱስ ድንቅ ስም አሜን። ክብር ለኢየሱስ ይሁን። ቅዱሳን ቀጥታ እንግዲህ ስለ ወደ ትምህርታችን እንገባለን። እንግዲህ እምነት የሚለውን እምነት ምንድን ነው? እግዚአብሔር በእምነት ውስጥ ምን ያደርግልናል? እምነት ለአማኝ እምነት ምንድን ነው የሚለውን ነገር ብሪፍሊ ቶሎ ቶሎ አሳያችሁና ክብር ለኢየሱስ ይሁን። ከዛ በኋላ ያው እንጸልያለን ማለት ነው። አዝ ዩዥዋል እንግዲህ ክብር ለኢየሱስ ይሁን። የጠፋችሁ ወንድሞች እያየው ነው። ጥልሽ ዶክተር ጥላይ ዌልካም በጣም እንወደው የምናከብረው ወንድማችን ጓደኛችን፣ ክብር ለኢየሱስ ይሁን። ሁላችሁንም በጣም ዌልካም ብያችኋለሁ። ቀጥታ ወደ ፕሮግራም ወደ ትምህርቴ ዳይቭ አደርጋለሁ። ዛሬ እንደዚህ ነው፣ ዕብራውያን 11 ነው የምናነበው። እንግዲህ እምነት ከተባለ ቀጥታ ዕብራውያን 11 ነው የሚመጣልን ብዬ ነው የማስበው። ክብር ለኢየሱስ ይሁን። ሁለመናው ዌልካም ባይ ዘ ዌይ ማይ ዲር ብራዘር ከጀርመን እንግዲህ ምን ያክል ዋጋ እንደሚከፍሉ ሰዎች አስቡ። ይህን የዛ ሌሊት 11 ሰዓት ምናምን ነው የሚሆነው እና እንግዲህ እግዚአብሔር እንዳመጣጣችሁ ደግሞ ይባርካችሁ ብያለሁ። እንዳመጣጣችሁ ደግሞ ይገናኛችሁ እንደከፈላችሁት ዋጋ።
ክብር ለኢየሱስ ይሁን። እምነትም ይላል ዕብራውያን 11 ነው ማነብላችሁ፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው፣ ለሽማግሌዎች የተመሰከረላቸው በዚህ ነውና። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለ ወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሠረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስበዋልና። ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና፣ የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሄም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ፣ ሌሎችም መዘበቻ በመሆንና በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ
የተሰጠውን የተስፋ ቃል አላገኘውም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። ክብር ለኢየሱስ ይሁን። ወገኖቼ አሁን ያነበብኩላችሁ ዕብራውያን 11ን በሙሉ ነው። ለምንድን ነው እንደዚህ ያነበብኩላችሁ? አንደኛ በመሃል ዲስትራክት እንዳልደረግ እየተመላለስኩኝ አንዳንድ ነገር እንዳላደርግ ብዬ ነው። ክብር ለኢየሱስ ይሁን። ሌላው ደግሞ አንድ ወንድማችን እንዳለው በተለይ የአሜሪካ መጽሐፍ ቅዱሳችሁን ስለማታጠኑ ሙሉ ቢነበብ ጥሩ ነው ብሏል እና ክብር ለኢየሱስ ይሁን። ሙሉ አንብቤላችኋለሁ ማለት ነው። እንግዲህ እምነት የዕብራውያን ጸሐፊ እምነትን ዲፋይን ከማድረግ ከመግለጽ ነው የሚጀምረው። ስለዚህ እኔም እምነትን ከመግለጽ እጀምራለሁ። ክብር ለኢየሱስ ይሁን። እምነት ምንድን ነው? እምነት ምንድን ነው? እና ቁጥር አንድ ላይ ምን ይላቸዋል? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ክብር ለኢየሱስ ይሁን። ወገኖቼ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ አንድ ተስፋ የምናደርገው ነገር ይኖራል፣ የማናየውንም ደግሞ የሚያስረዳ ነው። የሚያስረግጥ የሚለው ኤክስፕሬሽን፣ የሚያስረግጥ የሚለው አባባል እኔ ትንሽ ስለማይመቸኝ የእንግሊዝኛ መጽሐፍ ቅዱስ ላይ ያለው የበለጠ ይገልጸዋል ብዬ አስባለሁ። የሚያስረግጥ ሳይሆን የሚለው ማረጋገጫ ነው የሚለው። ክብር ለኢየሱስ ይሁን። ፌዝ ኢዝ ዘ አሹራንስ ኦፍ ቲንግስ ሆፕድ ፎር። አሹራንሳችን፣ ማረጋገጫችን፣ ማህተሙ። ክብር ለኢየሱስ ይሁን። ፌዝ ኢዝ ዘ አሹራንስ ኦፍ ቲንግስ ሆፕድ ፎር ዘ ኮንቪክሽን ኦፍ ቲንግስ ኖት ሲን ነው የሚለው እና እምነት ምንድን ነው ብትሉኝ፣ እምነት ማለት ማህተም ነው፣ ማረጋገጫ። ክብር ለኢየሱስ ይሁን። በመንፈሳዊ ዓለም የተረዳነውን እውነት ወደ ምድር ማውረጃው ማህተም እምነት ይባላል። ክብር ለኢየሱስ ይሁን። ወገኖቼ እምነት የሚባለውን ነገር ከእግዚአብሔር ነጥለን ማየት አንችልም፣ ወይም ከእግዚአብሔር ነጥለን ማየት የለብንም። ለዚህ ነው አንዳንድ እንደዚህ የተለጠጡ የእምነት ሙቭመንቶች የምንላቸው፣ ፌዝ ሙቭመንት የምንላቸው፣ አልፎ አልፎ አስተምህሮታቸውን ቻሌንጅ ለማድረግ የምንሞክረው ከእግዚአብሔር ነጥለው እምነትን እንደ ሙቭመንት ስለወሰዱት ነው እንጂ ቅዱሳን ሁሉ የምንኖረው በእምነት ነው። የእግዚአብሔር ሰዎች ሁሉ ኖረው ያለፉት በእምነት ነው። ወገኖቼ ያለ እምነት፣ በእግዚአብሔር ላይ ያልሆነ እምነት መኖር አይቻልም፣ መኖር ራሱ አይቻልም። ክብር ለኢየሱስ ይሁን። እምነት ማለት ወገኖቼ እምነት ማለት የዘወትር ላይፍ ስታይላችን ነው። የሆነ ቀን ብድግ ብለን የምናምነው የሆነ ቀን የማናምነው ነገር አይደለም። እምነት ላይፍ ስታይል ነው። ክብር ለኢየሱስ ይሁን። የህይወት ዘይቤ ነው። ክብር ለጌታ ይሁን። እምነት በመጀመሪያ የሚጠይቀው ነገር ምንድን ነው ብትሉኝ፣ እምነት የእግዚአብሔርን መልካምነት ማወቅ ይጠይቃል። የእግዚአብሔርን ትልቅነት፣ የእግዚአብሔርን መልካምነት። እግዚአብሔር አምላክ ኢንሄረንትሊ በማንነቱ መልካም እንደሆነ፣ በማንነቱ ደግ እንደሆነ፣ በማንነቱ ትልቅ እንደሆነ፣ ወገኖቼ በማንነቱ ሁሉን ቻይ እንደሆነ ልናምን ያስፈልጋል። ክብር ለኢየሱስ ይሁን። ይህንን እምነት ወገኖቼ ዝም ብሎ ቬግ የሆነ አብስትራክት አይደለም። ምንድን ነው ቬግ የሆነ ማለት? እምነት ማለት ወገኖቼ እምነት ማለት የሆነ ማይዳስስ የሆነ ማይጨበጥ የሆነ ግልጽ ያልሆነ ጽንሰ ሐሳብ አይደለም። እምነት ማለት ክሊር ነው፣ እንደ አለት ነው። ክብር ለኢየሱስ ይሁን። ክሊር ነው እምነት፣ ግልጽ ነው፣ የሚታይ ነው፣ የሚጨበጥ ነው፣ የሚዳሰስ ነገር ነው። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር አምላክን ስናውቀው፣ ማንነቱን ስናውቀው፣ ደግነቱን ስናውቀው፣ ምን ያክል መልካም አምላክ፣ ምን ያክል በአባትነቱ ስናውቀው፣ ሪሌሽንሽፕ ሲኖር ወገኖቼ ከእግዚአብሔር ጋር ህብረት ሲኖር። ለዚህ ነው በነገራችን ላይ አንድ ነገር ልንገራችሁ፣ እምነት ዝምድና ይጠይቃል፣ ሪሌሽንሽፕ ይጠይቃል። ክብር ለኢየሱስ ይሁን። እኔ አሁን ዝም ብዬ ማንም አላምንም። አያችሁ፣ ለማመን ግንኙነት ሊኖረኝ ይገባል። አሁን እዚህ ውስጥ አላችሁ ወገኖቼ፣ በቃ በጣም ለምሳሌ አሁን ለምሳሌ ጓደኞች አላችሁ፣ እናንተ ጋር የሆነ ጥያቄ ይዞ ለመምጣት እናንተን ማመን ይጠብቅብኛል መጀመሪያ። አያችሁ፣ ጥያቄ ከእምነት በኋላ ነው የሚመጣው። ጥያቄ ጸሎት፣ ጥያቄ የእምነት መገለጫ ነው። ክብር ለኢየሱስ ይሁን። ወደ ውስጥ እንገባ፣ በደንብ አሳያችኋለሁ። ጥያቄ የምናደርገው ጥያቄ እምነት ላይ የተመሰረተ ነው። አያችሁ፣ እምነት ደግሞ እግዚአብሔርን ማወቅ ሪሌሽንሽፕ ላይ፣ ዝምድና ላይ፣ ግንኙነት ላይ የተመሰረተ ነገር ነው። ለዚህ ነው ወገኖቼ የጸሎት ሰው ሳይሆኑ የእምነት ሰው መሆን የማይቻለው። አያችሁ፣ የጸሎት ሰው ሳንሆን የእምነት ሰው መሆን አንችልም።
ብዙ ጊዜ በእምነታቸው ስታገር የሚያደርጉ የሚቸገሩ እግዚአብሔርን ማመን የሚቸገሩ ሰዎች የማይጸልዩ ሰዎች ናቸው። ምክንያቱም የማያውቁትን አያችሁ፣ ሪሌሽንሽፕ ስለሚጠይቅ ዝምድና ስለሚጠይቅ እምነት። እግዚአብሔርን ስታውቁት ነው የምታምኑት። ክብር ለኢየሱስ ይሁን ወገኖቼ። እምነት እዚህ ጋር የጻፍኳቸው የተወሰኑ እኔ ሁልጊዜ ለትምህርት ስዘጋጅ መንፈስ ቅዱስ በሚሰጠኝ ቋንቋ በሚሰጠኝ አንደርስታንዲንግ የምጽፋቸው ትርጉሞች አሉ እና ከጻፍኳቸው ትርጉሞች ውስጥ የተወሰኑትን ላንብብላችሁ። ክብር ለኢየሱስ ይሁን። እምነት ሰማይን እያነበቡ የእግዚአብሔርን ሐሳብ እያነበቡ በሰማይ መረጃ መኖር ነው። በሰማይ መረጃ መኖሪያ ዋና መሳሪያ ነው። ክብር ለኢየሱስ ይሁን። እምነት ከማይታየው ዓለም ውስጥ የሚታየውን ነገር ማውረጃ መሳሪያ ነው። ክብር ለኢየሱስ ይሁን ወገኖቼ። እምነት ትልቅ መሳሪያ ነው፣ ዌፐን ነው። ክብር ለጌታ ይሁን። እምነት ምን አይነት የምን መሳሪያ ነው ብትሉኝ፣ ከማይታየው ዓለም ውስጥ ያለውን በመንፈሳዊ ዓለም ውስጥ ያለውን እግዚአብሔር አምላክ እኛን የባረከበትን እኛን ያየበትን እይታ ወደ ምድር ማውረጃ መሳሪያ ነው። ክብር ለኢየሱስ ይሁን። በኤፌሶን ምዕራፍ አንድ ላይ ሲናገር ማለት ነው፣ በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አያችሁ፣ እግዚአብሔር አምላክ በሰማያዊ ስፍራ በማንነቱ በመንፈሳዊ በረከት ሁሉ። ወገኖቼ፣ መንፈሳዊ ያልሆነ በረከት የለም። በነገራችን ላይ የምንኖረው ኑሮ ሁሉ ምንም ነገር በሉት፣ ኤኒቲንግ እግዚአብሔር በእጃችሁ ያስገባው ነገር ሁሉ ኢቭን ግዑዝ የሆነው ማቴሪያል የሆነው ነገር ሁሉ የምንጠቀመው ነገር ሁሉ መንፈሳዊ በረከት ነው። ክብር ለኢየሱስ ይሁን። ከመንፈሳዊ በረከት ውስጥ የመጣ ነው እና ይሄንን በሰማያዊ ስፍራ እግዚአብሔር አምላክ በመንፈሳዊ በረከት ሁሉ የባረከን የሚባርከን አይደለም የሚለው የባረከን። አያችሁ፣ በእግዚአብሔር ልብ ውስጥ ያለውን እግዚአብሔር ስለኛ ያየውን መልካምነት፣ እግዚአብሔር ስለኛ ያየውን ደግነት፣ እግዚአብሔር ስለኛ ያየውን እጅግ ብሩህ የሆነ ፊውቸር፣ ያ ብሩህ የሆነ ፊውቸር ይሄን ምድር ሁሉ ይሻገራል። ክብር ለኢየሱስ ይሁን። እግዚአብሔር በእኛ ህይወት ያለውን ያንን ብሩህ የሆነ ነገር ያን ትልቅ በረከት ወገኖቼ ወደ ምድር የምናወርድበት ወደሚታየው ዓለም የምናወርድበት ዋና መሳሪያ እምነት ይባላል። ክብር ለኢየሱስ ይሁን ወገኖቼ። ዛሬ በዚህ ፕሮግራም ውስጥ ተስፋ ማድረገው የምጸልየው መጨረሻ ላይ ምን እንዲሆን መሰላችሁ? ይሄንን እምነት ወገኖቼ የማይታየው ዓለም ውስጥ ያለውን የእግዚአብሔር ነገር የማይታየው ዓለም ውስጥ ስለኛ ያለውን የእግዚአብሔር ሐሳብ ወደ ምድር የምታወርዱበት እምነት እግዚአብሔር ኢምፓርት እንዲያደርጋችሁ ነው የምጸልየው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን ወገኖቼ። እምነት አያችሁ፣ እምነት ሰማይን እያነበቡ በሰማይ መረጃ መኖር ነው። ክብር ለኢየሱስ ይሁን ወገኖቼ። እምነት ማለት እግዚአብሔር አምላክ ከተናገረው ነገር ውጪ፣ እግዚአብሔር አምላክ ካሳየኝ ነገር ውጪ ያለው ነገር ሁሉ ውሸት ነው ብሎ ማመን ነው። አያችሁ፣ እምነት ማለት ምክንያቱም እውነቱ እግዚአብሔር ነው። ክብር ለኢየሱስ ይሁን ወገኖቼ። እውነት የሚባለው ነገር እናንተ የምታልፉበት ሁኔታ አይደለም። ዘ ትሩዝ እውነት የሚባለው ነገር እናንተ ኪስ ያለው ገንዘብ አይደለም። እናንተ ቤት ያለው ነገር አይደለም። እናንተ ጤንነት ላይ ያለው እንትን ችግር አይደለም። ያ አይደለም እውነቱ። እውነቱ እግዚአብሔር አምላክ የተናገረው ነው። ክብር ለኢየሱስ ይሁን። አንድ በጣም ደስ የሚለኝ የድሮ መዝሙር አለ፣ እንግሊዝኛ መዝሙር ሁዝ ሪፖርት ዱ ዩ ቢሊቭ፣ ሁዝ ሪፖርት ዱ ዩ ቢሊቭ። የማን ሪፖርት ነው የምታምኑት? ሂዝ ሪፖርት ሴይስ ኢትስ ደን፣ ሂዝ ሪፖርት ሴይስ ኢትስ ፊኒሽድ። ክብር ለኢየሱስ ይሁን። የማን ሪፖርት ነው የምታምኑት? የኢየሱስ ሪፖርት ተፈጸመ ነው የሚለው። ወገኖቼ በክርስትና የመጨረሻ ብንሄድ ተመልሰን ወደ መስቀሉ ነው የምንሄደው። ክብር ለኢየሱስ ይሁን። ተመልሰን ወደ ከሁለት ሺህ ዓመት በፊት ወደ ተፈጸመልን ስራ ነው የምንሄደው። ወገኖቼ እግዚአብሔርን በጣም እያወቅን ስንሄድ ምን እየሆነ እንደሚሄድ ታውቃላችሁ? በጣም ላይፍ እየቀለለን ሲምፕል እየሆንን በቃ ሲምፕል እምነት ሲምፕል እየሆነ ወገኖቼ እግዚአብሔር አምላክ በሕይወታችን የሚያደርገው ነገር ዴይሊ እየሆነ ሕይወታችን ዴይሊ የተአምራት እየሆነ ሕይወታችን ዴይሊ ወገኖቼ የእግዚአብሔር ጣልቃ ገብነት እየሆነ ይሄዳል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን ወገኖቼ። በሌላ ደግሞ ትርጉም አንድ ትርጉም ደግሞ ልንገራችሁ። እምነት በእምነት መኖር እምነት ማለት ፌዝ ኢዝ ሪስክ፣ እምነት ሪስክ ማለት ነው። ይህንን እምላችሁ ይኸውላችሁ
ሰው በእምነት ሲኖር ሪስክ ይወስዳል። ግን ሪስክ የሚባል ነገር ደግሞ በእግዚአብሔር ዴፊኒሽን የለም። በሰው ዴፊኒሽን ነው ሪስክ ያለው ወገኖቼ። እግዚአብሔር አምላክ እሳት ውስጥ እንኳን ግባ ቢል ማለት ነው ሪስክ የሚታየው ሪስክ የሚመስል ለአንተ ነው። በእግዚአብሔር ማይንድ ውስጥ ሪስክ የሚባል ችግር የሚባል ነገር የለም። ሁሉን አዋቂ ሁሉን ቻይ ስለሆነ ለምን መሰላችሁ ሪስክ የሌለው? እግዚአብሔር እሳት ውስጥ ግቡ ካላችሁ ማለት ነው ምንም ሳትፈሩ ግቡ። ምክንያቱም እግዚአብሔር እሳቱ ውስጥ እሳቱን የሚያጠፋ ነገር አለው ማለት ነው። ክብር ለኢየሱስ ይሁን። በእሳት ውስጥ እንድትበሉ አይደለም። አያችሁ፣ በእግዚአብሔር አይን ሪስክ ስለሌለ ለዚህ ነው አንዳንድ ጊዜ እግዚአብሔር እኛን ሊያለማምደን ሲፈልግ ማንነቱን ሊያሳየን ሲፈልግ ሪስክ ባለው መንገድ ውስጥ እሱን አይተን ሪስክ ቴከርስ እንድንሆን ያደርገናል። ክብር ለኢየሱስ ይሁን። ለምን መሰላችሁ? በእግዚአብሔር ዴፊኒሽን ውስጥ ሪስክ ስለሌለ። ስለዚህ እንደዚህ ብዬ ልንገራችሁ ይህን ትርጉም፣ በእግዚአብሔር ልብ ውስጥ ሪስክ ስለሌለ በሚያምን ሰው ልብ ውስጥም ሪስክ የለም። ክብር ለኢየሱስ ይሁን። አንዳንድ በህይወታችን የምንወስዳቸውን ክሬዚ የሆኑ እርምጃዎች ብናወራ ሰው አያምነንም፣ ግን ከእግዚአብሔር ሰምተን ስላደረግነው ምንም አልሆንም። ክብር ለኢየሱስ ይሁን። ለምን መሰላችሁ? ሴፍ፣ እጅግ በጣም ሴፍ የሆነው ነገር እግዚአብሔር የተናገረው ነገር ነው። ክብር ለኢየሱስ ይሁን። አንቺ የተናገርሽው አይደለም፣ አንተ ያየኸው አይደለም፣ እግዚአብሔር አምላክ ያየልህ ነው ዘ ሴፈስት። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ያየልህ እሳት ዘ ሴፈስት ነው። እግዚአብሔር አምላክ ያየልህ ውሃ ዘ ሴፈስት ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ያየላችሁ ነገር ዘ ሴፈስት ነው። ስለዚህ እምነት አንዳንድ ጊዜ በእምነት ስንሄድ እምነት ሪስክ መውሰድን ይጠይቃል ማለት ነው። ክብር ለኢየሱስ ይሁን ወገኖቼ። ለመጨረሻ አንዱን ዴፊኒሽን ነግሬያችሁ ወደሚቀጥለው ሀሳብ ይገባለሁ። እምነት እግዚአብሔር አምላክ በሰጠን መረጃ ላይ በሰጠን ሰማያዊ የሆነ የጸና እውነት የሆነ ወገኖቼ፣ የእግዚአብሔር አቅም ከጀርባው ያለ አያችሁ፣ የእግዚአብሔር አቅም ከጀርባው ያለ መረጃ ላይ ያን መረጃ እያዩ በዛ መረጃ ህይወትን ቀርጾ መኖር ነው እምነት። ክብር ለኢየሱስ ይሁን። በዛ መረጃ ህይወታችንን ቀርጸን ከኖርን አንታወክም። ክብር ለጌታ ይሁን። በአማኝ ህይወት ውስጥ እምነት ሲገኝ ሁለት ነገር ያደርጋል። ይኸውላችሁ አሁን ዕብራውያን 11 ላይ ስመልሳችሁ ማለት ነው፣ ዕብራውያን 11 ላይ ስለ እምነት ሲናገር ሁለት አይነት ሰዎችን ያነሳል። አንደኞቹ ሰዎች ማለት ነው በጣም የማይታመን ነገር እንደ ተረት የሚሆንብንን ነገር ማለት ነው በእምነታቸው ያደረጉ ናቸው። በእምነታቸው ድል የነሱ፣ በእምነታቸው የአንበሳ አፍ የዘጉ። ክብር ለኢየሱስ ይሁን። በጣም የሚገርም ማለት ነው። በእምነታቸው የተባረኩ፣ በእምነታቸው በሚሞቱበት ዕድሜ አያችሁ፣ ስለ መውለድ ማውራት አይደለም፣ ሊታሰብ አይደለም፣ በቃ ምንም ነገር ሊታሰብ በማይችልበት ጊዜ ውስጥ ልጅ የወለዱ አያችሁ። በእምነታቸው እጅግ በጣም ትልልቅ ተአምራት የተደረገላቸው በአንድ ሳይድ ማለት ነው። በእምነታቸው ትልልቅ ተአምራት የተደረገላቸው ወገኖቼ፣ ዛሬ እንደነገርኳችሁ ማለት ነው ወገኖቼ፣ ምንም አይነት ተአምራት እምነትን ቀድሞ ቤታቸው አይመጣም። ምንም አይነት የእግዚአብሔር አደራረግ ወገኖቼ፣ ምንም አይነት የእግዚአብሔር አደራረግ፣ ምንም አይነት ፈውስ፣ ምንም አይነት ተአምራት፣ ምንም አይነት ትልቅ ነገር፣ ምንም አይነት ትልቅ የምንለው ነገር፣ ምንም አይነት ተአምራዊ የምንለው ነገር ወገኖቼ እምነትን ቀድሞ በሕይወታችሁ አይመጣም። ስለዚህ እግዚአብሔር አምላክ ሊባርካችሁ ሊያሻግራችሁ የሚታይ ነገር ሊያደርግላችሁ ከፈለገ መጀመሪያ እምነትን ነው የሚያገባባችሁ፣ እምነትን ነው የሚሰጣችሁ። ክብር ለኢየሱስ ይሁን። ለዚህ ነው ዛሬ ከዚህ ፕሮግራም በኋላ ስንጸልይ አይቴልዩ በጣም ሬዲ እንድትሆኑ እፈልጋለሁ። ክብር ለኢየሱስ ይሁን። ከዚህ ፕሮግራም በኋላ ስንጸልይ እግዚአብሔር አምላክ እምነታችሁን አክቲቬት አድርጎ ወደሚቀጥለው ነገር ያሻግራችኋል። ወደሚቀጥለው ሚራክላችሁ ያስገባችኋል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እና አንዳንዶቹ ዕብራውያን 11 ላይ ያሉት በእምነታቸው በጣም ትልልቅ ድል ያደረጉ፣ ክብር ለኢየሱስ ይሁን፣ ከሞት ያመለጡ የተረፉ፣ አያችሁ፣ በጣም በቃ በአይምሮ ሊታሰብ የማይችል ነገር ያደረጉ ናቸው አንዳንዶቹ። አንዳንዶቹ ደግሞ ወገኖቼ ችግሩ እያለ ያለፈውን የእግዚአብሔር ነገር የሰማይን ነገር አይተው የእግዚአብሔርን ክብርና ሕልውና አይተው በዚህ ምድር የሚያልፉበት ነገር
በዚህ ምድር የሚያልፉበት መከራ ምንም ያልመሰላቸው ናቸው። እምነት ሁለቱንም ነገር ያደርጋል። ክብር ለኢየሱስ ይሁን። እና በአማኝ ህይወት ውስጥ እምነት ሲኖር ምን ያደርጋል ብትሉኝ፣ ሁለት ነገር ያደርጋል። ይሄን ነገር እንድትይዙልኝ ይፈልጋለሁ። የመጀመሪያው እምነት ሲኖር ምን ያደርጋል መሰላችሁ? እምነት ሲኖር መከራን እንድንታገስ ያደርጋል። ይኸውላችሁ መከራ እንድንታገስ ያደርጋል። ምን ማለት ነው? ነገሩ እያለ ችግሩ እያለ በየቀኑ ከችግሩ ጋር እየተፋጠጣችሁ፣ ችግሩ አለ፣ ነገሩ አለ፣ የምታልፉበት እንቆቅልሽ አለ። እናንተ ግን እንቆቅልሹ እንደሌለ፣ ችግሩ እንደሌለ፣ መከራው እንደሌለ በሰላም ወጥታችሁ ትገባላችሁ። ስቃችሁ ወጥታችሁ ትገባላችሁ። ክብር ለኢየሱስ ይሁን። ይሄ የእምነት አሰራር ነው። ክብር ለጌታ ይሁን። አያችሁ፣ እምነት ለዚህ ነው የሚያምኑ ሰዎችን ወገኖቼ፣ እግዚአብሔር አምላክ በእምነት የባረካቸውን ሰዎች ለዚህ ነው በረባ ባረባው ማስለቀስ የማይቻለው ወገኖቼ። ከሚያምን ሰው ፊት በትክክል እግዚአብሔር ከታየው ከእውነተኛ አማኝ ፊት ሁልጊዜ ፈገግታ፣ ሳቅ፣ ደስታ አይጠፋም። ክብር ለኢየሱስ ይሁን እና አንዳንድ ጊዜ በጣም በቃ በዚህ ራሱ ፈትሹት፣ የእምነታችሁን ሌቨል ማለት ነው። ችግሩ አለ፣ ተራራው አለ፣ ያንቆቅልሽ አለ። አንቺ ግን በሰላም እየወጣሽ እንድትገቢ፣ በሰላም ወጥተህ እንድትገባ፣ ምን ልበላችሁ፣ እንደ አኒስቴዥያ አይነት፣ እንደ ማደንዘዣ አይነት። ክብር ለኢየሱስ ይሁን። እንግዲህ እንደ ማደንዘዣ ስላችሁ እንደ ዓለም ማደንዘዣ ለማለት አይደለም። እሺ፣ በደንብ አንደርስታንድ አድርጉኝ። እንደ ፔን ኪለር ማለት ነው። ይሄ ነው እንደ ሞር ጥሩ አድርጎ የሚገልጸው፣ እንደ ፔን ኪለር። ያ ችግር፣ ያ መከራ ገደብ እንዲደረግለት። ክብር ለኢየሱስ ይሁን። ባለፈ መንገድ ወገኖቼ፣ እኛ እኮ የምናልፍበትን መከራ፣ እኛ ያለፍንበትን መከራ አንድ ያላመነ ሰው ቢያልፍበት አይምሮን ሊለቅ ይችላል። እኛ ግን ምንም አልመሰለን፣ ሪጆይስ እያደረግን ነው የምንኖረው፣ በደስታ ነው የምንኖረው፣ በሰላም ነው የምንኖረው። ለምን መሰላችሁ? እምነት አለን። ክብር ለኢየሱስ ይሁን። እምነት ደግሞ ምን ያደርጋል? ተስፋ ይፈጥርልናል። አያችሁ፣ ሁልጊዜ እምነት ስላለን ሁልጊዜ ተስፋ አለን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሰዎች ኢን ሚሊየንስ ባንክ አስቀምጠው ኢን ሚሊየንስ ኢን ቢሊየንስ ባንክ አስቀምጠው በጣም ብዙ ፕሮፐርቲ ኖሯቸው ወገኖቼ፣ በጣም በጤንነትም በምንም ብትሉ የመጨረሻ በቃ ሰማይ ላይ የወጡ አሪፍ ምናምን የሚመስሉ ሆነው የሌላቸው ደስታ፣ የሌላቸው ሰላም፣ ክብር ለኢየሱስ ይሁን፣ የሌላቸው መፈንደቅ እኛ ጋ አለ፣ እኔ ጋ አለ። ለምንድን? እምነት። ክብር ለኢየሱስ ይሁን። አያችሁ፣ በጣም ስንት እኮ ስቆ ማያቅ እኮ ስንት ስቆ ማያቅ ሀብታም አለ። ስንት በክብር ጭፍክክ እንዳለ። ክብር ለኢየሱስ ይሁን። እኛ ደግሞ ሁሌ እያበራን በቃ። ክብር ለኢየሱስ ይሁን ወገኖቼ። እያንዳንዱን የህይወታችሁን ሞመንት ኢንጆይ እንድታደርጉ የሚያደርጋችሁ እንድትደሰቱ፣ በሰላም ደስ ብሏችሁ እንድትወጡ፣ ደስ ብሏችሁ እንድትገቡ የሚያደርጋችሁ ነገር ገንዘብ ሳይሆን፣ ጤንነት ሳይሆን፣ የሆን ነገር ሳይሆን እምነት ነው። ክብር ለኢየሱስ ይሁን። እምነት ወገኖቼ፣ እግዚአብሔር አምላክ በእምነት ይባርካችሁ። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር የመጀመሪያው እምነት ምን ያደርጋል ብትሉኝ፣ መከራን እንድንታገስ ያደርጋል። መከራ እንድንታገስ ያደርጋል። የሚበልጠውን እግዚአብሔር ከፊታችን ያለውን መልካም ነገር እያየን፣ በሰማይ ላይ ያለውን መልካም መረጃ እያነበብን፣ ምንም ነገር እሳቱ ሳያቃጥለን ይውላችሁ። በእሳት ውስጥ ታልፋለ አያቃጥልህም ነው የሚለው። እሳት እንዳይነካ አረጋለሁ የሚል የለም። ክብር ለኢየሱስ ይሁን። በውሃ ውስጥም ታልፋላችሁ ግን አትሰምጡም ነው የሚለው። ክብር ለኢየሱስ ይሁን። ለምንድን ነው አንሰምጠው? ለምንድን ነው እሳቱ የማይበላል? እምነት፣ እግዚአብሔር አብሮን ስላለ። አያችሁ፣ ስለዚህ የመጀመሪያው መከራ እንድንታገስ ያደርጋል። የእምነት ሰዎች ሁልጊዜ ደስተኞች፣ ሁልጊዜ ሳቂታዎች ናቸው። ክብር ለኢየሱስ ይሁን ወገኖቼ። በጣም ይሄ እንዲመለስላችሁ እፈልጋለሁ። በተለይ አንዳንድ የአሜሪካ ላይፍ ስታይሉም ትንሽ በጣም ጠንከር ስለሚል በቃ ሁልጊዜ በቃ ያላችሁ ምናምን ሰዎች ካላችሁ ማለት ነው። ክብር ለኢየሱስ ይሁን። ዛሬ ፈታ እንድትሉ የእግዚአብሔር መንፈስ ራሱ ደግሞ ይፈታችኋል፣ ኢንቫይት አደርጋችኋለሁ። ስለዚህ የመጀመሪያው እምነት መከራ እንድንታገስ ያደርጋል። ይህንን እንዲህ አይነቱን እምነት የት ታገኘዋለህ ብትሉ ሉቃስ 18 ላይ ሄዳችሁ ማየት ትችላላችሁ። ሉቃስ 18 ላይ ሳይታክቱ ዘወትር እንዲጸልዩ ይህን ምሳሌ ነገራቸው ብሎ የሚናገረውን ታሪክ ታውቁታላችሁ። የዛች የመበለቲቱ ታሪክ ማለት ነው። በአንድ ከተማ እግዚአብሔርን የማይፈራ ሰውን የማያፍር
عند دانيا نبر يلا نار لك زابر كار إن عندي تم مبلت بالاي متبات سيد كبالا غاري فريد اللي يالج بات آم بكا تلمنو نبر أياليك أنا مالو ددم أياليك شو تغسطان سيفتنو مالنو أياليك أنا مالو ددم سيد يواغن بات آم حيلنيا يمنت سيد سلن برش مالتنو كبر لي يسوس يهون يهونك أنا ندمي عرق اللات قبتو هتال مالتنو يهونك أنا يا ريزيستانس ندمي بات أسل قبات بس انات هيدا ما تشرش علي اندفرد اللات ايش سيتي يقول كم تاسب بدين لفرد اللات بلو اندفرد اللات تاك الله جو كذا بوالا جيتا يسوس من علي اندي اينتو يساو ليش بميمت اقزي علي بمتش الرشاو زمن يساو ليش بميمت اقزي امنتين ياغين يهونوي اندي اينت امنت يغين يهونوي وغنو تشي ايه بمكراوست سانتن اندن التاقس اكزيابيرن اندن تقبك اميارغن امنت يهون بالن بات زمن رير يهوننو رير تو فايند لماغنيت بات امتك يتساووش غا يمي تاقسو ماغنيت بز زمن ماغنيت كبادونو زاري بات ام بكا هلاتشن من فتنو مالتنو من فلقو نگر زاري سلا ماغنيتنو من ناسبو اياجو زاري كالونة زاري كالونة جنو اغنو تشي اونتان يامنت سينورن ما تاقسن مياس چلنا كبر لي يسوس يول ما تاقسن مياس چلنا سلازي يمجمرو امنت مكران اندن تاقس يارغنا ሁለተኛው ደግሞ የእምነትን አሰራር ልንገራችሁ ይሄው እምነት ወገኖቼ ይሄው እምነት ማለት ነው ታግሰን እግዚአብሔር በቃ በእግዚአብሔር ተደስተን እየኖርን ታግሰን እየኖርን ይሄው እምነት ደግሞ ይለወጥና ነገራችንን ይለውጣል ፊዚካሊ ነገራችንን ይለውጣል ስለዚህ ሁለተኛው እምነት ምን ያረጋል ብትሉኝ ያለንበትን ሁኔታ ይለውጣል ክብር ለኢየሱስ ይሁን ያለንበትን ሁኔታ ይለውጣል ወገኖቼ አሁን በጽናት እግዚአብሔርን በፈተና ውስጥ እግዚአብሔርን የምታመሰግኑበት የምትጠብቁበት እምነት ማለት ነው ዛሬ ስላችሁ ይወላችሁ ክብር ለኢየሱስ ይሁን በእግዚአብሔር ታይም ልበላችሁ ዛሬ ሊሆን ይችላል ያው እምነት ነገራችሁን የሚለውጥ እምነት ሆኖ ይቀየራል ክብር ለኢየሱስ ይሁን ምን ማለት ነው ያው እምነት ያ ስትታገሱ የነበረበትን ችግር ያነሳዋል ክብር ለኢየሱስ ይሁን ስትታገሱበት የነበረውን ተራራ ይነደዋል ስትታገሱበት የነበረውን የጤንነት ችግር ሶልቭ ያደርጋል ክብር ለኢየሱስ ይሁን ስለዚህ ሁለተኛው እምነት ምን ያደርጋል ብትሉ ያለንበትን ሁኔታ ይለውጣል እምነት ያለንበትን ሁኔታ ይለውጣል ምን ማለት ነው ተአምራት ፈውሶች የነገሮች መለወጥ የሚመጣው በእምነት ነው ቀድም እንደነገርኳችሁ ክብር ለኢየሱስ ይሁን ወገኖቼ እንድንጸና እንድንታገስ ያደረገን ያው እምነታችን መከራችንን ያንከባልለዋል it's a matter of time ክብር ለኢየሱስ ይሁን ይወላችሁ ትራንዚሽን ነው ትንሽ ትራንዚሽን ነው ያለው ክብር ለጌታ ይሁን ይወላችሁ እንደዚህ ስላችሁ ማለት ነው አንዳንድ ጊዜ እግዚአብሔር ቅጽበታዊ የሆነ እምነት ሰጥቷችሁ በዛ ጊዜ ለሚያስፈልጋችሁ ነገር ማለት ነው በዛ ጊዜ ለሚያስፈልጋችሁ ነገር እምነትን ሰጥቷችሁ አምናችሁ ወዲያው ተአምራት የሚሆኑበት ነገር አለ አደረጋለ ዛሬ ይሄንን ማምናለሁ ክብር ለኢየሱስ ይሁን ላላችሁበት ነገር ይሄንን ማምናለሁ እንድታምኑ አርጓችሁ ወዲያው ስራ የሚሰራበት ማለት ነው ክብር ለኢየሱስ ይሁን ግን ወገኖቼ ብዙ ጊዜ ይሄው የታገስንበት እምነት የጠበቅንበት እምነት የሆነ ሰዓት ላይ የሆነች ትንሽ ፖይንት ነች የሆነ ሰዓት ላይ ተለውጦ ነገራችንን ይለውጣል ክብር ለጌታ ይሁን እኔ አሁን እንደዚህ መልእክት መቀበልባችሁ መቀበለው ሰዎች አላችሁ ክብር ለኢየሱስ ይሁን ብዙ ጊዜ መንፈስ ቅዱስ ሲናገረኝ እዚህ ጋር ለምነግራችሁ ደውልላችኋለሁ ክብር ለኢየሱስ ይሁን እደውልላችሁና እነግራችኋለሁ ግን ክብር ለጌታ ይሁን የምትኖሩበት የምታልፉበት መከራ የጸናችሁበት የታገሳችሁበት መከራ በዚህ ምሽት የሚለወጥላችሁ ሰዎች አላችሁ ክብር ለኢየሱስ ይሁን ያው እምነታችሁ ነገሩን የሚለውጥላችሁ ሰዎች አላችሁ ክብር ለጌታ ይሁን ነገራችሁን የሚለውጥላችሁ እውላችሁ ያው እምነት የጸናንበት የታገስንበት እምነት ነው መከራችንን የሚያንከባልለው እንቆቅልሻችንን የሚፈታው ክብር ለኢየሱስ ይሁን ወገኖቼ በጣም የሚገርማችሁ እምነት ሪሌሽንሺፕ ይጠይቃል ብያችኋለሁ ለዚህ ነው እምነትና ጸሎት የማይለያዩ ነገሮች የሚሆኑት ለዚህ ነው የጸሎት ሰዎች የእምነት ሰዎች የሚሆኑት ሪሌሽንሺፕ ስለሚጠይቅ ዝምድና ስለሚጠይቅ እምነት ደግሞ ማለት ነው ወገኖቼ እምነት ደግሞ
የአንድን ሰው እምነት ምን ውስጥ ታየዋለህ ብትሉኝ፣ ጥያቄ ውስጥ የሚጠይቀው ጥያቄ ውስጥ ታየዋለሁ። ከዚህ በፊት ነግሬያቸዋለሁ። እኔ አንድ ጓደኛዬን አሁን ለምሳሌ ሄኒን ምሳሌ ላደርገው እችላለሁ። ሄኒ እንደዚህ ለምሳሌ ሄኒን ገንዘብ ስጠኝ፣ 500 ዶላር ስጠኝ ብለው ልበላችሁ። እዚህ ጥያቄ ላይ ማለት ነው። ሌላ ሰው ምሳሌ ባደርግ እንትን ትሉኛላችሁ ብዬ ነው። ክብር ለኢየሱስ ይሁን። እና ለዚህ ነው በጣም የራሴን ጓደኞቼን የማደርገው። እና እንደዚህ ብዬ ብጠይቅ የሚያቆኝን ማለት ነው፣ እንደዚህ ብዬ ብጠይቅ ማለት ነው፣ እዚህ ጥያቄ ውስጥ ቢያንስ ሶስት ነገር አለ። ከዚህ በፊት ነግሬያቸዋለሁ። አንደኛ እኔ ጓደኛዬን ሄኒን ገንዘብ መጠየቅ የሚያስችል ሪሌሽንሽፕ አለኝ ማለት ነው። መጀመሪያ በአየር ላይ ዝም ብሎ ያገኛችሁትን ሰው አትጠይቁ። ሪሌሽንሽፕ አለኝ። ኖት ኦንሊ ሪሌሽንሽፕ ብቻ ሳይሆን ኮንፊደንስ አለኝ። ይኸውላችሁ ሪሌሽንሽፕ አለኝ፣ በጓደኛዬ ላይ ደግሞ የሆነ እሱን የማምንበት የሆነ ነገር አለኝ። ክብር ለኢየሱስ ይሁን። ኦ ክብር ለጌታ ይሁን። ሪሌሽንሽፕ አለኝ፣ ጓደኝነቱ አለ፣ መተማመኑ አለ። ስለዚህ ይሄንን መተማመን ጓደኛዬ ደግሞ ፌል አያደርገኝም። አያችሁ ወገኖች፣ እግዚአብሔርም ይሄ ነው። ሄኒን አሁን ለጠየኩት ነገር ነው ያመንኩት። እግዚአብሔርንም ደግሞ ለጠየቅነው ነገር የምናምነው ጥያቄያችን ውስጥ ነው እምነታችንን የሚያየው። አያችሁ እግዚአብሔርን ለተአምራት ስታ ለምሳሌ ለፈውስ ለተአምራት ስታምኑት ማለት ነው እምነታችሁን የቱ ጋር ያገኘዋል ብትሉኝ፣ ጥያቄያችሁ ላይ ያገኘዋል። ይኸውላችሁ በጣም ግራ የሚያጋባ ነገር ሳይሆን የምነግራችሁ ማለት ነው፣ በአንድ ምሳሌ ላሳያችሁ። ለምሳሌ ክብር ለኢየሱስ ይሁን። ሉቃስ 18 ላይ የምናውቀው አንድ ታሪክ አለ። ያ ታሪክ የምን ታሪክ ነው? ኢየሱስ ክርስቶስ ወደ ኢያሪኮ ሲገባ አንድ ዕውር መጥቶ ምን አለው ይላል። ይኸውላችሁ በጣም ጮኸ ይላል፣ ኢየሱስ ሆይ ማረኝ። የናዝሬቱ ኢየሱስ ያልፋል ብለው ነግረውት ነበር እና ሲያልፍ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ከዛ ደቀ መዛሙርቱ አርፈ ቁጭ በል ምናምን ሲሉት ኢየሱስ ወደ እርሱ እንዲያመጡ ታዘዘ ይላል። ከዛ ምን አለው መሰላችሁ? ምን እንዳደርግልህ ትወዳለህ አለው። ምን እንዳደርግልህ ትወዳለህ ሲለው በጣም የሚገርም ነው። ሲምፕል ጥያቄ ነው የጠየቀው። ክብር ለኢየሱስ ይሁን። ወገኖቼ እምነት የተወሳሰበ ጥያቄ አይጠይቅም። ከዚህ በፊት ነግሬያችኋለሁ፣ ስንጸልይ ራሱ ማለት ነው። ይኸውላችሁ እምነት ማለት ነው በሰማያት የምትኖር በቃ ከፍ ባለው ዙፋን ላይ በሱራፌልና በኪሩቤል ላይ የተቀመጥክ የምድር ክበባትን የተሸከምክ ምናምን አይልም። ክብር ሲምፕል ነው። እምነት ሲምፕል ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ምን እንዳደርግልህ ትወዳለህ? አይ ዘንድ በቃ እቺ ነች። እኔ አሁን የላችሁ አንዳንድ ጊዜ እነዚህ ነው ጌታ የሆነ ምናምን ምን ገንዘብ ፈልጋለሁ በቃ ጌታ ገንዘብ በቃ ይሄን ነው የምፈልገው በዚህ ሰዓት እንዲህ አይነት ነገር ነው የምፈልገው። ክብር ለኢየሱስ ይሁን። በዚህ ሰዓት እንዲህ ነው የምፈልገው። የምትፈልጉትን ነገር ስትሬት ፎርዋርድ መናገር፣ ይሄ የእምነት ወገኖቼ። ልጆቻችን እንኳን ልንገራችሁ፣ ልጆቻችን መቼም ማለት ነው አንድ ልጅ አባቱን መጥቶ እንደዚህ አይነት አባቶች ካላችሁ እንደውም በዛው ትምህርት ይሆናችኋል። አንድ ልጅ አባቱን መጥቶ ማለት ነው ደጅ ጠንቶ ዳርዳር ብሎ እንዴት አድርጌ ነው በቃ ዳዲን እጁን ማስፈለቅቀው ምናምን ካለ በመካከላችሁ ጥሩ ሪሌሽንሽፕ የለም ማለት ነው። ልጅ አባቱን መጥቶ ምን መሰላችሁ ማድረግ ያለበት? አባዬ ገንዘብ ፈልጋለሁ፣ እናንተ ደግሞ ምን ያክል? ክብር ለኢየሱስ ሲሆን አያችሁ፣ በቃ እንደዚህ ነው። እንደዚህ ስትሬት ፎርዋርድ ነው መሆን ያለበት። እና ምን ትፈልጋለህ? አይዘንድ ሲል ጌታ ኢየሱስ ምን እንዳለው ታውቃላችሁ? ሂድ እምነትህ አድኖሃል አለው። ወዲያውም ደግሞ አይኑ ተከፈተ። ክብር ለኢየሱስ። በዚያን ጊዜ አየ። እንዴ እምነቱን የቱ ጋ ነው ያየው? ኢየሱስ እምነቱን የቱ ጋ እንዳየው ታውቃላችሁ? እምነቱን ያየው ጥያቄ ውስጥ ነው። ክብር ለኢየሱስ ይሁን። እምነቱን ያየው ጥያቄ ውስጥ ነው። ምንድን ነበር ጥያቄው? አይ ዘንድ። እንዴ ጥያቄ ውስጥ እንዴት እምነቱን አየው? ጌታን ላይኑ አመነው። ክብር ለኢየሱስ ይሁን። አያችሁ የምናምነውን ነገር ነው የምንጠይቀው ለማለት ፈልጌ ነው። ጌታን ለአይኑ አመነው፣ ጌታም ደግሞ አላሳፈረው። ክብር ለኢየሱስ ይሁን። ወገኖቼ ዛሬ እግዚአብሔር አምላክ ለምንጠይቀው ነገር አያሳፍረንም። ክብር ለኢየሱስ ይሁን። ለዚህ ነው እምነታችን ጥያቄያችን ውስጥ ይታያል ያልኳችሁ ማለት ነው። መጽሐፍ ቅዱሳችን ውስጥ
ሁለት ጌታ ኢየሱስ የተናገራቸው ሁለት ሲሚንግሊ ኮንትራዲክተሪ የሚመስሉ የሚቃረኑ የሚመስሉ ሁለት ነገሮች ስለ እምነት ስንነጋገር እነሱን መነጋገር ስላለብን እነሱን ልንገራችሁና ክብር ለኢየሱስ ይሁን። ከዛ ጨርሳለሁ፣ ከዛ እንጸልያለን። ወገኖቼ የአማኝ ህይወት የአማኝ ህይወት ሙሉ ለሙሉ በእምነት ነው። እምነትን ነው የምንኖረው። ክብር ለኢየሱስ። በእምነት ነው የምንኖረው ወገኖቼ። ጻድቅ በእምነቱ በህይወት ይኖራል። ምንም ነገር ከእግዚአብሔር አክሰስ የምናደርገው ይኸውላችሁ፣ ጸጋ በሉት በቃ። እምነት ማለት ኮር ነው፣ የክርስትና ኮር የሆነ ነገር ነው፣ አንኳር የሆነ ዋና ነገር ነው ወገኖቼ። ምንም ነገር ከእግዚአብሔር አክሰስ የምናደርገው የዳነው እንኳን በእምነት ነው። ክብር ለኢየሱስ ይሁን። ደህንነታችንን እንኳን የተቀበልነው በእምነት ነው። ለዚህ ነው ሮሜ 14 ላይም እንደሚል ታውቃላችሁ፣ ያለ እምነት የሆነ ነገር ሁሉ ኃጢአት ነው ወገኖቼ። ያለ እምነት ስራ መስራት ኃጢአት ነው። ያለ እምነት የሆነ ነገር ሁሉ ነው የሚለው። ቻሌንጅ ላደርጋችሁ ፈልጋለሁ። ወደ ስራም ስትሄዱ አምናችሁ ሂዱ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የሰጠኝ ስራ ነው። እግዚአብሔር አምላክ እኔን ፕሮቫይድ ሊያደርግበት እርግጠኛ ልትሆኑ ይገባል። አያችሁ፣ ክብር ለኢየሱስ ይሁን። ያለ እምነት የተደረገ ነገር ሁሉ ኃጢአት ነው። ብትበሉ፣ ብትጠጡ፣ ብትነግዱ፣ ብትሰሩ፣ መኪና ብትነዱ፣ ሁሉን ነገር በእምነት አድርጉት። ክብር ለኢየሱስ ይሁን። እኔ አንዳንድ ጊዜ መኪና ውስጥ በጣም ጌታ እባርካለሁ። አንዳንድ ጊዜ እያለቀስኩ ጌታን ያመሰገንኩበት ጊዜ አለ። ምክንያቱም በቃ እግዚአብሔር አምላክ ደግነቱን እያሰብኩኝ። አንድ ጊዜ ከታላቅ እህቴ ለኔ ግራጁዌሽን ከኢትዮጵያ መጣ። በቃ በጣም አይ ጋት ስፒችለስ። እግዚአብሔርን የማመሰግንበት ቃል አጣው። ክብር ለኢየሱስ ይሁን። እና በቃ በጣም ጌታን ባረክን። ኤክስፔክት ያላደረግነውን መልካም ጊዜ ጌታ ሲሰጠን ማለት ነው። እያንዳንዱ የምናደርገውን ነገር በእምነት ልናደርገው ይገባል። ክብር ለኢየሱስ ይሁን። በመጽሐፍ ቅዱሳችን ውስጥ ይኸውላችሁ ሁለት ከሲሚንግሊ ኮንትራዲክተሪ የሆኑ ነገር ሲሚንግሊ ኮንትራዲክተሪ ማለት ስናያቸው እንደዛ የሚመስሉ ለምሳሌ አንደኛው አንዳንድ ሰዎችን እምነትሽ ታላቅ ነው ሲላቸው ታያላችሁ። ኢየሱስ እምነታችሁ ታላቅ ነው፣ እምነትሽ አድኖሻል። ክብር ለኢየሱስ ይሁን። እንደዚህ አይነት እምነት በእስራኤል እንኳን አላየሁም፣ የሚገርም እምነት ነው ብሎ እምነታቸውን ፐብሊክሊ ያደነቀላቸው ብዙ ሰዎች ታሪካቸው ተጽፏል። ክብር ለኢየሱስ ይሁን። አንድ ቦታ ደግሞ ጌታ ኢየሱስ ምን ብሏል? የሰናፍጭ ቅንጣት የምታክል እምነት ብትኖራችሁ አለ። እንግዲህ የሰናፍጭ ቅንጣት ማለት የመጨረሻ በጣም ማይኒዩት የመጨረሻ ትንሽ የማይታይ ማለት ነው። የሰናፍጭ ቅንጣት የሚኖር እምነት ቢኖራችሁ ይሄን ተራራ ተነቅለ ወደ ባህር ግባ ብትሉት ይገባል፣ ይታዘዛችሁ ነበር አላቸው። እንዴ እኔ እንደዚህ ሲል ጌታ ኢየሱስ እንደዚህ ሲል እንዴ ሌሎቹን ሰዎች እምነታችሁ ትልቅ ነው የሌለ ወይ? እዚህ ጋር ደግሞ እንዴት የሰናፍጭ ቅንጣት የምታክል እምነት ብትኖራችሁ ይህን ተራራ ተነቅለ ወደ ባህር ብትገባ ክብር ለኢየሱስ ይሁን። እኔና ውሃ በጣም ወዳጆች ነን ባይ ዘ ወይ። ተነቅለ ወደ ባህር ብትገባ እሱን ላንብብላችሁ እና ሁለቱን አስታርቄላችሁ ክብር ለኢየሱስ ይሁን። ወደ ጸሎት እንሄዳለን ማለት ነው። ጥሩ ሰዓት ነው፣ እየጨረስን ያለ ነው። ማቴዎስ 17:20 ላይ ነው አሁን የማነብላችሁ። ይሄ ታሪክ ምን መሰላችሁ? አንድ ሰው ጌታ ሆይ ይላል። ከ15 ጀምሮ ላንብብላችሁ። ወደ ህዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ የተነሳበት ክፉኛ ይሰቃያልና፣ ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና። ኦ በቃ የመጨረሻ እንግዲህ የልጅ ስቃይ አስቡት። ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና። እግዚአብሔር አምላክ ዛሬ በዚህ ሚራክል ይጎብኛችሁ። ክብር ለኢየሱስ ይሁን። ወደ ደቀ መዛሙርትህም አመጣሁት ሊፈውሱትም አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ እርሱ ቀረቡና ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም
ስለ እምነታችሁ ማነስ ነው። ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ አይገርማችሁም? የሰናፍጭ ቅንጣቱም እምነት አልነበራቸውም ማለት ነው። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል። ክብር ለኢየሱስ ይሁን። ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል። ወገኖቼ ተራራችሁን አሁን ቁጭ አድርጋችሁ ከዚህ ወደዛ እለፍ በሉት፣ ያልፋል። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። ጠርታችሁት የሚያስጨንቃችሁን ኦ ክብር ለኢየሱስ ይሁን። ከዚህ ወደዛ ሂድ ብትሉት፣ ተነቀል ብትሉት፣ ወደዛ እለፍ ብትሉት ያልፋል አላቸው። ክብር ለኢየሱስ ይሁን። ወገኖቼ እኔ ለዚህ በጣም በጣም ምስክር ነኝ። ማለት እምነት ተራራን ሲያፈርስ በቃ በማንም አይን በማንም ልብ በማንም አይን የዚህ ልጅ ህይወት ሊስተካከል ይችላል ሊቀየር ይችላል ብሎ የማያስበውን ነገር ግዙፍ ተራራን እግዚአብሔር አምላክ ሲያፈርስ በአይን አይቻለሁ። ክብር ለኢየሱስ ይሁን። ሲያፈርስ ሰዎችን ሊትራሊ ነው የምላችሁ ኡኡ ብለው እንዲጮሆ ከቤተሰቦች የጀምረው እግዚአብሔር የቶ መስሎን ነበረ። ጉድ ፎር ነቲንግ ነው ብለነው ነበር። ለካ ይህ ልጅ የሚያመልከው በእርግጥም እግዚአብሔር ነው። እኔ እማታምን እናቴ ማለት ነው እግዚአብሔርን በእኔ አይታለች። ክብር ለኢየሱስ ይሁን። እና እሱ ይጸልይላችሁ ትላቸዋለች ለወንድሞቼ ለእህቶቼ ሁሉ ማለት ነው። ክብር ለኢየሱስ ይሁን። ሲሪየስ ነገር ሲኖር ጸልይ ትለኛለች። ስለማታምን እናቴ ነው የምነግራቸው። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር አምላክ ሲሰራ ስላየች ማለት ነው። እና ጌታ ምን ማለቱ ነው? የሰናፍጭ ቅንጣት በነገራችን ላይ ቅድም ስነግራችሁ ማለት ነው እምነት ያለንበትን ሁኔታ ይለውጣል ብያችኋለሁ። ዛሬ ለተአምራት ተዘጋጁ። ክብር ለኢየሱስ ይሁን። ያለንበትን ሁኔታ አንድ ጊዜ አንድ ወንድም የመሰከረልኝ ነገር በጣም የማረሳው በጣም ደስ የሚል ምስክርነት ልንገራችሁ። ሁሌ ስለ እምነት ሳስብ የዚህ ወንድም ምስክርነት እዚህ ይለኛል። የዛሬ 15 ዓመት 18 ዓመት ምናምን የሰማሁት እና በጣም ስለተቀረጸብኝ ማለት ነው። በጣም የሆነ በጣም እንትን ሆኖ ትልቅ ነገር ሆኖ አይደለም ግን የእምነትን ትርጉም በጣም ያስረዳኝ ምስክርነት ነው የምነግራችሁ። ክብር ለኢየሱስ ይሁን። ደግሞ ትልቅ ነው፣ በዛ ሰዓት ለዛ ወንድም በጣም ትልቅ ነገር ነው። እና ይሄ ወንድም አገልጋይ ወንድማችን ነው፣ የታወቀ ወንድም ነው። እና በመኪና ውስጥ ሆኜ አለ አንድ ሰው ራይድ እየሰጠው ነው አንድ ሰው ራይድ እየሰጠው እፊት አስቀምጦ እየሸኘው፣ በጣም ኪሴ ምንም ገንዘብ አልነበረኝም አለና ሰይጣን እንደ ሰው መጥቶ አንተ ኪስ እንኳን 5 ሳንቲም የሌለ ምስኪን ምን ማትረባ ምናምን አለኝ። ዲስከሬጅ ሊያደርግኝ እንዲህ ዲስከሬጅንግ የሆነ ክሊር የሆነ የሰይጣን ድምፅ መጣ አለ። ልክ በነገራችን ላይ ዲስከሬጅ የሚያደርግ ድምፅ ሲመጣ ማለት ነው ክፉ እያናገራችሁ ነው ማለት ነው። ስለዚህ መልስ ይፈልጋል። ክብር ለኢየሱስ ይሁን። እና አንተ ምንም ኪስ ገንዘብ የሌለ ምንም ነገር ምንም ማትረባ ምናምን ሲለኝ እንደ ሰው አለ። እንዴ ይህን ሁሉ እምነቴን ታየዋለህ አልኩት አለ። ክብር ለኢየሱስ ይሁን። ወገኖቼ እምነት ግራንድ ቼክ ነው። እምነት የሚባለው ቼክ ላይ ፈውስ ሊጻፍ ይችላል፣ ተአምራት ይጻፋል። ወገኖቼ እናንተ የምትፈልጉትን ነገር ሁሉ አስገቡበት። ፈውስ፣ ተአምራት፣ ፋይናንሻል ብሬክ ስሩ፣ ኤኒቲንግ እምነት የሚባል ግራንድ ቼክ ላይ ነው የሚጻፈው። ለዚህ ነው ግራንድ ቼክ ነው ያለን። ክብር ለኢየሱስ ይሁን። እኔ አሁን እምነት ነው ያለኝ ማለት እምነቴ ነው ገንዘብ የሚሆነው። ክብር ለኢየሱስ ይሁን። እምነቴ ነው የሆነ ነገር የሚሆነው። አያችሁ፣ ለዚህ ነው ማለት ታወቀው። ማለት አሁን አንዳንድ ሰዎች ገንዘባቸውን ባንክ አስቀምጦ ይታወቃሉ አይደለ? እኔ ግን ገንዘቤ ባንክ አይደለም ያለው፣ እምነቴ ውስጥ ነው። ክብር ለኢየሱስ ይሁን። ሴፍ ነው። ለዚህ ነው ብል በማይበላበት አስቀምጡ የሚለው። ክብር ለኢየሱስ ይሁን። ሴፍ ነው። ምላችሁ ፈልጌ ነው ገንዘብ ቢኖራችሁ እንኳን ሴፍቲያችሁ ግን እምነታችሁ ላይ ይሁን፣ እግዚአብሔር ላይ ያላችሁ ነገር ላይ ይሁን፣ የማይጥለው አምላክ ላይ መደገፋችሁ ላይ ይሁን። ክብር ለኢየሱስ ይሁን።
كذا كتوسنا جزي بوها لا إيه وند ميسي نجري ما لنا اندي إيه نقول له من تين تاي ولا بيجي يعني أنت أسفل يسكورت إني نبرون منفس عبر كتالة لك كذي يدمس يدمس وجيا بوها لا متو متر بالمولا ركتوست يمي أدرسن يسو ما كنا وتبلا شالة قوم ما ينجر هنا وردنا له لك سنورد لك سنورد عند ليلا سوية بليلا مكينة بلاند كروزر يعني مسلينيا بليلا مكينة بلاند كروزر نجر سيالف إيه ناقل جاي وندم يايوال كذا كلاك سارجو تقرأونا مالتنو بمتو ميتر ركت لينو ملاجو تقرأونا سفلق سفلق كو سمونون ጌታኮ እንደዚህ አሳስቦኝ ገንዘብ የሆነ ነገር እንትን እኔ ጋር ጌታ አስቀምጦለ ብሎ በፖስታ ብዙ ገንዘብ ሰጥቶኝ ሄዳለ እና ገንዘብን እጂ አየ ዛጋ ምን ልት ይወል እንደዚህ ነው አልኩት አለ ክብር ለኢየሱስ ይሁን ወገኖቼ እምነት እንደዚህ ነው እምነት እንደዚህ ያረጋል ያለንበትን ሁኔታ ይለውጣል እምነት ውስጥ ትልቅ ፓወር ነው ያለው ክብር ለኢየሱስ ይሁን ወገኖቼ እግዚአብሔር ማረግ የሚችለው ነገር ሁሉ በእምነት ነው የሚያረግልን አሁን እነዛን ጥቅሶች ላስተርቅላችሁና ወደ ጸሎታችን እንገባለን ይወላችሁ ጌታ ኢየሱስ የሰናፍጭ ቅንጣት የምታክል እምነት ብትኖራችሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ አለ ይሄን ተራራ ወደዚያ እለፍ ብትሉት ያልፋል ይወላችሁ ይሄ ነገር እግዚአብሔር ጌታ ኢየሱስ ክርስቶስ ይሄን የተናገረው አሁን ለምሳሌ አንድን ሰው ካንድ ሰው ጋር ለማነጻጸር ሰዎችን ለማነጻጸር ነው ማለት ነው ሰዎችን ለማነጻጸር አሁን ለምሳሌ እከሌ የምነት ሰው ነው እንላለን እከሌ ትልቅ የምነት ሰው ነው ከማጋ ሲነጻጸር ነው የምነት ሰው የሆነው ከከሊት ጋር ወይም ደግሞ ከከሌ ጋር ወንድማችን እከሌ የእግዚአብሔር ሰው ነው የእምነት ሰው ነው ትልቅ እግዚአብሔርን ለትልቅ ነገር ያምናል እግዚአብሔር ለትልቅ ነገር ያምናል ምን ማለት ነው እግዚአብሔር ትልቅ እንደሆነ ገብቶታል ክብር ለኢየሱስ ይሁን እግዚአብሔር ለትልቅ ነገር ያምናል ስለዚህ ትልቅ እምነት አለው ያ ወንድማችን ግን ትልቅ እምነት ያለው እህታችን ወይም ወንድማችን ካለው እምነት ጋር ሲነጻጸር ነው ምክንያቱም የእግዚአብሔር ቃል ምን ይላል መሰላችሁ እግዚአብሔር እምነትን እንዳካፈለ በመጠን በፖርሽን እንዳካፈለን ይናገራል አያችሁ እግዚአብሔርን ለተአምራት የሚያምኑ ሰዎች አሉ እግዚአብሔርን ለፈውስ ለተአምራት የማይቻል ለሚባል ነገር የሚያምኑ ሰዎች አሉ ቅዱሳን አሉ እግዚአብሔርን ለጉንፋን የማያምኑ አሉ እግዚአብሔርን ለመቶ ብር የማያምኑ አሉ ስለዚህ እግዚአብሔርን ለትልቅ ፈውስ ለተአምራት ለብዙ ነገር የሚያምኑት ወገኖች ትልቅ እምነት ነው ያላቸው ክብር ለኢየሱስ ይሁን ግን ከማጋ ሲነጻጸር ነው ከሰዎች ጋር ለዚህ ነው ጌታ ኢየሱስ ክርስቶስ እምነትሽ ትልቅ ነው እምነት ትልቅ ነው ያላቸውን ሰዎች ሄዳችሁ ኢንታይርሊ ስታዩ ሙሉ ለሙሉ ስታዩአቸው እምነታቸውን ጌታ ያነጻጸረው ካላመኑት ሰዎች ነው ከሰዎች ጋር አነጻጽሮ ነው እንደዛ ያላቸው አሁን ለምሳሌ እንዲህ አይነት እምነት አለው ያንን መቶ አለቃውን የመቶ አለቃውን የመተዋለቃውን ፈውስ ታቃላችሁ ማቴዎስ 8 ላይ ታገኙታላችሁና ጌታ ምን አለው እንደዚህ አይነት እምነት አላየሁም አያችሁ ጌታ ሆይ ብላቴናይ ሽባ ሆኖ እጅግ የተሰቃየ በቤት ተኝቷል ብሎ ለመነው መጥቼ ፈውሰዋለሁ ሲለው ኖ አንተ መጥተህ መፈወስ የለብህም ቃል ብቻ አውጣ እኔ ደግሞ መተዋለቃ ነኝ ከስር ያሉ ሚታዘዙኝ ማንም ሂድ ብሎ ሄዶ ነው የሚያረጋው ክብር ለኢየሱስ ይሁን ሂድ ብሎ ሄዶ ነው የሚያረጋው ስለዚህ ቃል ብቻ ተናገር ይፈወሳል አለ አይደል ቃል ብቻ ተናገር ይፈወሳል ሲል ጌታ ኢየሱስ ምን አለ ዋው እንዲህ አይነት እምነት በእስራኤል እንኳን አላየውም ይወላችሁ እንዴት እንዳነጻጸረው በእስራኤል ሁሉ ዘንድ እንኳን እንደዚህ አይነት ትልቅ እምነት አላየውም እንዲህ አይነት እምነት አላየውም ክብር ለኢየሱስ ይሁን ስለዚህ እምነታችን ከሰዎች ጋር ሲነጻጸር ትልቅ ትንሽ ሊባል ይችላል ትልቅ እምነትሽ ታላቅ ነው እምነትህ ታላቅ ነው ያላችሁ ሰዎች ማለት ነው እምነትህ አድኖሃል የተባሉ ሰዎች ማለት ነው ክብር ለኢየሱስ ይሁን ነገር ግን እምነታችን ሁሉን ቻይ ከሆነው ከእግዚአብሔር አቅም ጋር ሲነጻጸር ኦ ክብር ለኢየሱስ ይሁን
ይህን በደንብ ያዙልኝ። እምነታችን ሁሉን ቻይ ከሆነው ከእግዚአብሔር አቅም ጋር ሲነጻጸር ግን የሰናፍጭ ቅንጣት የሚያክል እምነት ተራራችንን የሚነዳው ይሆናል። ለምን ወገኖቼ? እግዚአብሔር አምላክ በጣም ትልቅ አምላክ ስለሆነ፣ ሁሉን ቻይ አምላክ ስለሆነ እሱ ማረግ ከሚችለው ነገር ጋር ሲነጻጸር ብዙ ነገር አያስፈልገኝም። ወገኖቼ ዛሬ እንደዚህ እንከረጅ ላደረጋችሁ እፈልጋለሁ። እግዚአብሔር አምላክ ሊያረግላችሁ ከሚችለው ነገር ማረግ ከሚችለው ነገር አንጻር የእናንተ ፕሮብለም በጣም ኢምንት ነው። የሰናፍጭ ቅንጣት የምታክል እምነት ካላችሁ ዛሬ ወገኖቼ፣ የሰናፍጭ ቅንጣት የምታክል እምነት ካላችሁ ማንኛውም ተራራችሁ ተነቅሎ ወደ ባህር ይገባል። ይህ ምን ማለት መሰላችሁ? እንደው ክሩድ የሆነ ምሳሌ ቢሆንም በዚህ ምሳሌ ላስረዳችሁ። አንድ ሰው ቢልጌትስን አግኝቶ ልበላችሁ፣ ቢልጌትስ ማለት የዓለማችን ወይ አንደኛ ወይ ሁለተኛ ሀብታም ማለት ነው። ቢልጌትስን አሁን ለምሳሌ ቢልጌትስን አግኝቶ 10 ሚሊዮን ዶላር ስጠኝ ለማለት ልበላችሁ፣ ወይ ደግሞ በእኛ ሀገር ኤግዛምፕል አንድ ሰው አላሙዲንን አግኝቶ ቤት ግዛልኝ፣ መኪና ግዛልኝ ብሎ ለመጠየቅ ትልቅ ነገር አይጠይቅም። አላሙዲን ማረግ ከሚችለው ነገር አንጻር ያ ጥያቄ ትልቅ ጥያቄ አይደለም። ወገኖች የእናንተ ጥያቄ ትልቅ ጥያቄ አይደለም። ክብር ለኢየሱስ ይሁን። ትልቅ የመሰለ ለአንተ ነው፣ ትልቅ የመሰለሽ ለአንቺ ነው። ክብር ለኢየሱስ ይሁን እንጂ ትልቅ አይደለም፣ በእግዚአብሔር ፊት ትልቅ አይደለም። አያችሁ፣ እንደዛ ብሎ አላሙዲንን ቤትና መኪና ግዛልኝ ብሎ ለመጠየቅ የሰናፍጭ ቅንጣት የምታክል እምነት ነች የምታስፈልገው እንጂ ሄዳችሁ መጨናነቅ አያስፈልግም። ይህን ሰውዬ ምን ልበለው፣ ምን ላርገው፣ እንዴት አድርጌ ለምነው ምናምን አያስፈልግም። ክብር ለኢየሱስ ይሁን። የሰናፍጭ ቅንጣት የምታክል ሪሌሽንሽፕ ካለ ያደርግልሃል ማለት ነው። አያችሁ፣ ስለዚህ ከምንጠይቀው ሪሌቲቭሊ ነው ጌታ የተናገረው። እናንተ ምን እያላቸው መሰላችሁ? ዋው አባታችሁን ብታውቁት፣ አምላካችሁን እግዚአብሔርን ብታውቁት፣ ምን ማድረግ እንደሚችል ብታውቁት ኖሮ እግዚአብሔር አምላክ እንዲሰራ በሕይወታችሁ ለማንቀሳቀስ ተራራ የሚያስቧጥጥ ምናምን ነገር ትልቅ ነገር አልነበረም የሚያስፈልጋችሁ። የሰናፍጭ ቅንጣት የምታክል እምነት ብትኖራችሁ ኤሲድ ፌይዝ አዝ ሊትል አዝ መስታርድ ሲድ በጣም ጥቂት የሆነች ብትኖራችሁ ይህን ተራራ ተነቅለ ሂድ ብትሉት ይታዘዝላችሁ ነበር። ወገኖቼ ዛሬ እንደዚህ ያደፋፍራችኋለሁ። የምናመልከው አምላክ እጅግ በጣም ትልቅ ነው። እንግዲህ ቢል ጌትስን ወይም ደግሞ አላሙዲንን ቤት ግዛልኝ ወይ አይሮፕላን ግዛልኝ ወይ መኪና ግዛልኝ ብንል ትልቅ ነገር እንደማያስፈልገን ማለት ነው። እንግዲህ ሃው ማች ሞር እግዚአብሔር አምላካችንን ደግሞ ምንም ነገር ብንጠይቅ ትልቅ ነገር አያስፈልገንም፣ ትልቅ ነገር አይጠይቀንም። የሰናፍጭ ቅንጣት የምታክል ክብር ለኢየሱስ ይሁን። የሰናፍጭ ቅንጣት የምታክል እምነት ከተገኘችብን በቃ ወገኖቼ፣ እግዚአብሔር አምላክ ትልቅ አምላክ ነው። አንዳንድ ጊዜ እግዚአብሔር አምላክን ስንጠይቅ ማለት ነው፣ እኔ እንደዚህ አጋጥሞኝ ያውቃል። የሆነ ጊዜ እግዚአብሔር አምላክን ስንጠይቅ በቃ አንዳንድ ጊዜ እንደ ሰው እግዚአብሔርን የምናስቸግረው ይመስለናል። እንደ ሰው ኖ ኖ፣ እንደዚህ ብጠይቀው ብዙ ነው። ወገኖቼ ብዙ አይደለም። ክብር ለኢየሱስ ይሁን። አስኪም ለምነኝ፣ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ። ለምነኝ፣ አስክ ኦፍ ሚ። ወገኖቼ ለምኑኝ ብሏል ጌታ። የምድርን አሕዛብን ለርስታችሁ የምድርን ዳርቻ ለግዛታችሁ እሰጣለሁ፣ ለምኑኝ ብሏል። ክብር ለኢየሱስ ይሁን። እምነት መከራ እንድንታገስ ያደርገናል። ለዚህ ነው በመጋዝ ተሰነጠቁ ምናምን ሲል የሚመጣውን ያለፈውን ክብር ስላዩ ምንም አልመሰላቸውም ማለት ነው። በደስታ ከቤተ ክርስቲያን ታሪክ እንደምናጠናው ሐዋርያት ሲሰቀሉ ምናምን እንኳን ማለት ነው እንዴ ኢየሱስን እኛ ተዘቅዝቀን እንሰቀል ብለው መርጠው ነው የተሰቀሉት። አያችሁ፣ ከዚህ መቀመ ለመሰላችሁ ያለፈ ክብር ስላዩ እዛ ላይ ጸኑ። ክብር ለኢየሱስ ይሁን። አንዳንዶቹስ እግዚአብሔር በሰማይ ያለውን ደግነቱን መልካምነቱን ስላዩ ለትልቅ ነገር አመኑት። ለትልቅ ነገር የአንበሳን አፍ ዘጉ። ክብር ለኢየሱስ ይሁን። በእምነታቸው የአንበሳን አፍ ዘጉ። አንዳንዶቻቸው የድህነትን አፍ ዘጉ። ክብር ለኢየሱስ ይሁን። በእምነታቸው አንዳንዶቻቸው የበሽታን አፍ ዘጉ። ክብር ለጌታ ይሁን። አያችሁ፣ አንዳንዶቻቸው የመካንነትን አፍ ዘጉ።
ምን ያልዘጉት ነገር አለ? ወገኖቼ እነሱ ምንም ያልዘጉት ነገር እንደሌለ ማለት ነው። እናንተ ምንም የማትዘጉት ነገር አይኖርም አሁን በእምነታችሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ይባረክ። አይ ቢሊቭ የሆነ መንፈስ ተጋብቶባችኋል ብያምናለሁ። አሁን በቃ እንጸልያለን። ክብር ለኢየሱስ ይሁን። ይችላል የሚለውን መዝሙር ልጋብዛችሁና በቃ ከዛ ቀጥታ ወደ ጸሎት እንሄዳለን። አደራ ሳንጸልይ እንዳትወጡ። ክብር ለኢየሱስ ይሁን። ሳንጸልይ እንዳትወጡ። አሁን ይሄን ያክል የእግዚአብሔርን ቃል ተነጋግረን ሳንጸልይ ብትወጡ በጣም ነው የምትከስሩት። ስለዚህ አንድ ደቂቃ ሁለት ደቂቃ የአዲስ ዓለምን መዝሙር እንስማውና ከዛ በኋላ እንጸልያለን። ክብር ለኢየሱስ ይሁን። ዛሬ ትልቅ ነገር ኤክስፔክት አድርጉ። ሶሪ የጉግል አድ የዩቲዩብ አድቨርት ነው። ጀምሮ እጄን የያዘኝ ስማራበት ምድረ በዳ እቅሮ አባበለኝ እንቱን ረጋ ጦልኝ እባቡ እንዳይነድፈኝ ጠራርጎ አባት ለሆነሽ ያለኝ የራራለኝ ከፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬ መሽታል ያውቃል የራራለኝ ሰዎች ሲረሱኝ ያስታወሰኝ ዛሬ ሊረዳይ ተነግታል ማነፍሮ ያውቃል ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ ሞተው ይነሳ የለሞይ ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ ዛሬስ ቆሞ የለም ወይ? ክብር ለኢየሱስ ይሁን። ይችላል ወገኖቼ፣ ዛሬ እግዚአብሔር ይችላል። እኔ በጣም የእግዚአብሔር መንፈስ ማለት ነው ተርኒንግ ፖይንት እንደሚያደርግላችሁ ይናገረኛል። እውነቴን ነው የምነግራችሁ። እግዚአብሔር አምላክ ከዚህ በኋላ ማለት ነው በቃ ምን ልበላችሁ፣ ክሊርሊ የምትታልፉበት ነገር ክሊርሊ እየታያችሁ ማለት ነው። በእምነት ባርኳችሁ ክሊርሊ እየታያችሁ፣ በዛው እምነት ደግሞ ያሻግራችኋል፣ በዛው እምነት ደግሞ ነገራችሁን ይለውጠዋል። ክብር ለኢየሱስ ይሁን። እኔ እግዚአብሔር መንፈስ ይናገርኛል ተርኒንግ ፖይንታችሁ ነው ዛሬ። ተርኒንግ ፖይንት ለብዙዎቻችሁ ነገራችሁ የሚለወጥበት ነው፣ የሚለወጥበት ቀን ነው። ክብር ለኢየሱስ ይሁን። ለምን መሰላችሁ? አሁን ስንጸልይ ተራራ የሆነባችሁን ነገር ማለት ነው እግዚአብሔር አምላክ ወርዲ በእምነት ንዶታል። አሁን በሚያጋባባችሁ እምነት ተራራ የሆነባችሁ ነገር ይቀላል፣ ይናዳል። ክብር ለኢየሱስ ይሁን። ከዛ ዋው ትላላችሁ። ክብር ለጌታ ይሁን። እና አሁን በቃ ኦ ክብር ለኢየሱስ ይሁን። ተራራ የሆነባችሁ ነገር እኔ ወርዲ ያየው ነው የምነግራችሁ። ግዙፍ የሆነ በቃ ይሄ ማይቻል ነው ያላችሁት ነገር ወገኖቼ ከዚህ በኋላ ይቻላል። ከዚህ በኋላ ቀላል ይሆናል። ክብር ለኢየሱስ ይሁን። ከዚህ በኋላ እግዚአብሔር ይገለጥበታል። ኦ ክብር ለጌታ ይሁን። አንዳንዶቻችሁ ጸንታችኋል እስካሁን። ያው እምነት እስከ ዛሬ ያጸናችሁ እምነት ዛሬ ተአምራት ወደ ማድረጊያ እምነት ይለወጣል። ይሄ ነው ትክክለኛው የአማኝ የእምነት እንትን ፌዝ እንደዚህ ነው። ክብር ለኢየሱስ ይሁን። ስለዚህ አሁን እንጸልይ። ሌትስ ፕሬይ።
እንጸልይ። እግዚአብሔር አምላክና አባታችን ሆይ በጌታ በኢየሱስ ስም ተባረክ፣ ተመስገን። እግዚአብሔር አምላክና አባት ሆይ አንተ ትልቅ አምላክ ስለሆንክ እግዚአብሔር ሆይ ሁሉን የምትችል ደግሞ በዚህ ላይ ደግ ደግሞ በዚህ ላይ ባራኪ ደግሞ በዚህ ላይ ታሪክ ቀያሪ ደግሞ በዚህ ላይ ፈዋሽ ሁሉን ቻይ ቅዱስ አባት እግዚአብሔር ሆይ ተራራ የምትንድ ተራራ የምታፈርስ ቅዱስ አባት እግዚአብሔር ሆይ በፊታችን ያለውን ተራራ የምትንድ የምታፈርስ በየዕለቱ ያሳቀቀንን ነገር ከዓይናችን ፊት ዞር የምታረግ ቅዱስ አባት እግዚአብሔር ሆይ ተባረክ፣ ተመስገን። እግዚአብሔር አምላክና አባት ሆይ ዛሬ ጸልያለሁ ከቃል የተነሳ አሁን ከተለቀቀው የእምነት መንፈስ የተነሳ ቅዱስ አባት እግዚአብሔር ሆይ ፈውስ ለሚፈልጉ ወንድሞቼ ፈውስ ሆነ እንድትገለጥ፣ ታምራት ለሚፈልጉ ወገኖቼ ወንድሞቼና እህቶቼ ታምራት ሆነ እንድትገለጥ ቅዱስ አባት እግዚአብሔር ሆይ ገንዘብ ለሚፈልጉ በተለያየ የገንዘብ ስራት ውስጥ ያሉ የገንዘብ እጥረት ውስጥ ፕሮብለም ውስጥ ላሉ ጌታ ሆይ ገንዘቡን እንድትገለጥ ቅዱስ አባት እግዚአብሔር ሆይ በጌታ በኢየሱስም በልጆቻቸው በቤታቸው በትዳራቸው በኑሯቸው ላይ ፈውስ ተአምራት ማዳን መዳኑን እንድትገለጥ በጌታ በኢየሱስም እጸልያለሁ። ቅዱስ አባት እግዚአብሔር ሆይ እጸልያለሁ ይሄ ዛሬ የወንድሞቼና የእህቶቼ ታሪክ ህይወት ነገራቸው የሚለወጥበት ቀን እንዲሆን ነገራቸው የሚለወጥበት ሞመንት እንዲሆን ነገራቸው የሚለወጥበት ቅጽበት እንዲሆን በጌታ በኢየሱስ ስም ጸልያለሁ። ቅዱስ አባት እግዚአብሔር ሆይ ወንድሞቼና እህቶቼን እንድትባርካቸው እግዚአብሔር ሆይ በገንዘብ ባርካቸው፣ በጤንነት ባርካቸው፣ በስራ ባርካቸው፣ በመውጣት መግባት ባርካቸው፣ በትዳራቸው ላይ ባለ ሰላም ባርካቸው፣ በልጆቻቸው ላይ ባለ ሰላም ባርካቸው፣ በልጆቻቸው ላይ ባለ ፈውስ ባርካቸው፣ በልጆቻቸው ላይ ባለ ጤንነት ባርካቸው፣ በልጆቻቸው ላይ ባለ መውጣት መግባት ባርካቸው። ጌታ ሆይ ባርካቸው በጌታ በኢየሱስ ስም። ቅዱስ አባት እግዚአብሔር ሆይ በልጆቻቸው ላይ ባለ ነገር ባርካቸው። ቅዱስ አባት እግዚአብሔር ሆይ በትዳራቸው ላይ ባለ ነገር ባርካቸው። ኦ እግዚአብሔር ሆይ በቤተሰቦቻቸው ላይ ባለ ነገር ባርካቸው። ቅዱስ አባት እግዚአብሔር ሆይ ባርካቸው። በስራቸው ላይ ባለ ነገር ባርካቸው። ቅዱስ አባት እግዚአብሔር ሆይ ባርካቸው። ቅዱስ አባት እግዚአብሔር ሆይ ጸልያለሁ ዛሬ ሚራክል እንዲሆን አሁን ተአምራት እንዲሆኑ እግዚአብሔር ሆይ በጌታ በኢየሱስ ስም አንተ በአንተ አቅም አንጻር እግዚአብሔር ሆይ አንተ ማረግ በምትችለው አንጻር ጌታ ሆይ በቅጽበት ከመቅጽበት እግዚአብሔር ሆይ እኔ ትዊንክል ኦፍ አን አይ እግዚአብሔር ሆይ በአይን ቅጽበት እግዚአብሔር ሆይ በአይን ቅጽበት እግዚአብሔር ሆይ ትልቅ ነገር ልታረግልን ትችላለህ። በአንድ ሰከንድ አድራሻችንን መቀየር ትችላለህ። በአንድ ሰከንድ የወንድሞቼን ህይወት መቀየር ትችላለህ። የእህቶቼን ህይወት መቀየር ትችላለህ። ያ አንድ ሰከንድ አሁን ይሁን። አሁን ስለሆነ አመሰግናለሁ፣ አከብራለሁ። ቅዱስ አባት እግዚአብሔር ወንድሞቼና እህቶቼን በእምነት ባርካቸው። ቅዱስ አባት እግዚአብሔር አክቲቭ በሆነ እምነት በሚታዘዝ እምነት ባርካቸው። ሁሌ አንተን በሚያይ እምነት ባርካቸው። አንተ በምትከብርበት እምነት ባርካቸው። ያለ እምነት አንተን ማስደሰት አይቻልምና ቅዱስ አባት እግዚአብሔር የሚያረጉትን ነገር ሁሉ የሚበሉትን የሚጠጡትን ሳይቀር በእምነት እንዲያረጉ ባርካቸው፣ እርዳቸው። ቅዱስ አባት እግዚአብሔር ደግሞ አባት ሆይ ካንተ ጋር እንዲጣበቁ በጸሎት ካንተ ጋር እንዲጣበቁ አንተን ሁሌ እንዲያገኙ እንዲያውቁ እግዚአብሔር እንዲቀምሱ ጌታ ሆይ በዚህ ባርካቸው። አንተን ያለማወቅ አንተን ማመን አይቻልምና ወደ አንተ በአንተ ፊት እግዚአብሔር ሆይ ባለመጸለይ ያለመጸለይ አንተን ማየት አንተን ማመን አይቻልምና በጸሎት ህይወት ባርካቸው። አባት ሆይ በሁሉ ደግሞ ክብር ለአንተ ይሁን። ቅዱስ አባት እግዚአብሔር ሆይ ከዚህ ሰዓት በኋላ የሚመሰከር ነገር መስማት እፈልጋለሁ። በወንድሞቼና በእህቶቼ የሰራኸውን ነገር ያደረከውን ተአምራት መስማት እንፈልጋለን። እግዚአብሔር ሆይ በሚመሰከር ነገር ስለምትባርከን አመሰግንሃለሁ፣ አከብርሃለሁ። በሚታይ ነገር ስለምትባርከን አከብርሃለሁ፣ አመሰግንሃለሁ። አሁን የሚታይ ነገር ስላረክ አመሰግንሃለሁ፣ አከብርሃለሁ። አባት ሆይ በሁሉ ክብር ለአንተ ይሁን በጌታ በኢየሱስ ድንቅ ስም አሜን፣ አሜን። ክብር ለኢየሱስ ይሁን። ወገኖቼ እኔ ሁላችሁ እየጸለይኩኝ የእግዚአብሔር መንፈስ ህይወታችሁን ሁሉ ሲዳስስ አይቻለሁ። ክብር ለኢየሱስ ይሁን። ህይወታችሁን ሁሉ ሲያናግር ሲያይ አይቻለሁ። ምን እያልኳችሁ መሰላችሁ? እምነት የሚያስፈልጋችሁ ታምራት የምትፈልጉበትን ነገር አሁን ቼክ እንድታደርጉ ትፈልጋለሁ። ኢንካሬጅ አደርጋችኋለሁ። ክብር ለኢየሱስ ይሁን። አይ ቴል ዩ እግዚአብሔር አምላክ ነገራችሁን ለውጧል። እግዚአብሔር አምላክ ነገራችሁን ያነጋገረላችሁ ሰዎች አላችሁ፣ የለወጠላችሁ ሰዎች አላችሁ።
ፊል ፍሪ መስክሩልኝ በዚህ ሳምንት ኤኒ ታይም መስክሩልኝ። ክብር ለኢየሱስ ይሁን። ጨርሻለሁ። እምነት የሚባለው ነገር ወገኖቼ አንድ ያልነገርኳችሁ ነገር እምነት አክቲቭ ነው፣ ፓሲቭ አይደለም። ምን ማለት መሰላችሁ? እምነት እንቅልፋም አይደለም፣ ሚተኛ አይደለም፣ በድርጊት የተገለጠ ነው። ኮንሰፕቱ ራሱ ክብር ለኢየሱስ ይሁን። ወገኖቼ እምነታችሁ በድርጊት ይለወጥ፣ በድርጊት ይገለጥ። በምን ድርጊት? በመታዘዝ ድርጊት። ሁሉም ሰዎች ያመኑ ሰዎች ታዘዙ። በእምነት በእምነት ወጣ። ውጣ ሲባል በምን ወጣ? በእምነት ወጣ። በእምነት ቀረ አይልም። አያችሁ፣ የሆነ ነገር አድርግ ሲባል በእምነት፣ ስጥ ሲባል በእምነት ሰጠ፣ ግባ ሲባል በእምነት ገባ። አያችሁ፣ እምነት አክቲቭ ነው። እግዚአብሔር አምላክ አክቲቭ በሆነ ፌዝ፣ አክቲቭ በሆነ እምነት ይባርካችሁ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። ጨርሻለሁ። በጣም አመሰግናለሁ። አሜሪካ ያላችሁ አዝ ዩዥዋል ሰላም እደሩልኝ። ዛሬ ለመጀመሪያ ጊዜ ይመስለኛል ዲቦራ ማለት በጣም የምወደው የእግዚአብሔር ሰው ሁሌ የምነግራችሁ ማለት ነው፣ ፓስተር ፍቄ ቺካጎ የእሱ ልጅ ነች። በጣም በጣም የተባረከ የምናከብረው በብዙ ነገር ኢንቨስት ያደረገብን የወንድማችን እንደ አባታችን የምናየው የእሱ ልጅ ዛሬ ለመጀመሪያ ጊዜ ገብታለች። ዌልካም ብያለሁ ዲቦ። ላስት ሚኒት ላይ ቢሆን ያየሁሽ ፊት ለፊት ማያችሁን ወገኖች ጌታ ኢየሱስ ይባርካችሁ። አማኑኤል አብርሃም የሚል ወንድሜ ነው ያለው። ዲቦራ፣ ትማር፣ ገቤ፣ ምቴ፣ ምርዬ፣ ልዩ ወርቅ፣ ሃኒ፣ አይ ቲንክ አስቱ፣ ክብር ላይ ሃልዬ፣ ጌታ ኢየሱስ ይባርካችሁ። እዚህ ላይ የማያችሁ ማለት ነው። የማላያችሁ ደግሞ ከጀርባ ያላችሁ አላችሁ። ስክሪን የሚያሳየኝ 10 ሰው ብቻ ነው። እሺ፣ በነገራችን ላይ ከጀርባ ደግሞ ያላችሁ ስትከታተሉኝ ያላችሁ ጌታ ኢየሱስ ይባርካችሁ። አዝ ዩዥዋል አረብ ሀገራት ያላችሁ፣ ሚድል ኢስት ያላችሁ እናንተ ጋር ቀን ነው። ኢትዮጵያ ያላችሁ፣ አፍሪካ፣ ሶማሊያ እናንተ መልካም ቀን ይሁንላችሁ። ክብር ለኢየሱስ ይሁን። እዚህ ደግሞ ያላችሁ አሜሪካ ያላችሁ ሰላም እደሩ። አውሮፓ ያላችሁ እነ ሁለመናው ጀርመን ጌታ ኢየሱስ ይባርካችሁ። እናንተ ደግሞ እንግዲህ እናንተ መልካም ቀን ይሁንላችሁ። አይ ቲንክ ከኛ 1-6 ሰዓት ምናምን ወደኋላ ናችሁ፣ ወደፊት ናችሁ። ሰንራይዝስ ኢን ዘ ኢስት። ክብር ለኢየሱስ ይሁን። ተባረኩልኝ። በጣም ነው የማመሰግነው። ሰላም ሁኑ። አመሰግናለሁ። ጨርሻለሁ። ቴንክ ዩ ባይ።